ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ልዩ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታጅራል አንቢቡ፣ ያዕቆብ ያታኔ እና ወንድማገኝ ማቴዎስ እስከ ፍጻሜው ከእናንተ ጋር ቆይታ እናደርጋለን። በዚሁ ዝግጅታችን አንስተን ሰፋ ያለ ውይይት ምክክር የምናደርገው እንዲሁም ወደ አንድ ሰነድም የምናቀርበው ከገዱ አንዳርጋቸው ጋር የተያያዘ ይሆናል። በዚህም እንግዲህ ገዱ አንዳርጋቸው ዛሬ 15 ገጾች ያሉትን አንድ ጽሁፍ ይፋ አድርጓል። በዚሁ ጽሁፋቸው በአጠቃላይ የአማራ ትግል የኢትዮጵያ ሕዝብ ዕጣ ፈንታና ያገዛዙ ሁኔታን በመመለከት ሰፋ ያሉ ጉዳዮችን አንስተዋል። በዚህ ዙሪያ ነው ሰፋ ያለ ውይይት ምክክር የምናደርገው። እስከ ፍጻሜ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ሀሳብ፣ ጥያቄ የምትቆዩ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥን ልታስቀምጡ ትችላላችሁ። እንዲሁም ቻናላችን ሰብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን በፍጥነት እንደርሳችሁም እንዳያመልጣችሁም የደወል ምልክቷን ተጫኑ። ጀምሮ እስከጠናቀቅ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። አሁን በቀጥታ ወደ ዝግጅቱ እናልፋለን። ያዕቆብ ወንድማገኝ እንዴት ናችሁ? እሺ ታጁ፣ አመሰግናለሁ። ሰላም ልኝ። እግዚአብሔር ይመስገን። ሰላም ዋላችሁ ወይ? እንዴት ናችሁ ታጁ እና ወንድማገኝ? ሰላም ብያለሁ። እኔም ታጁ እኮ አለ አንዳችሁ ጋር ወንገ እንደሆነ እኮ ነገር አለ። ማን ጋር እንደሆነ የተከፈተ አለ እኮ አለው። ያዕቆብ ወንድማገኝ ብትዘጉ ይሻላል። አንዳችሁ እኮ አለው። እንግዲህ የዛሬ ዝግጅታችን ትኩረት የሚያደርገው እዚህ ስክሪን ላይ እንደምትመለከቱት ገዱ አንዳርጋቸው ያጋለጡት የአብይ እውነታ፣ የአማራ ትግል የገጠመው ፈተናና የአገዛዙና የኢትዮጵያ ሕዝብ ዕጣ ፈንታ በሚሉ ርዕሰ ጉዳዮች ነው ሰፋ ያለ ውይይት ምክክር የምናደርገው። ከዚህ ጋር በተያያዘ እንግዲህ ዛሬ ቅድም እንዳልኩት ገዱ አንዳርጋቸው ይፋ ያደረጉት አንድ ጽሑፍ አለ፣ ሰነድ አለ። በዚህ ሰነድ ዙሪያ ነው ሰፋ ያለ ምክክር ውይይት የምናደርገው። እንግዲህ በዚህ ጽሑፋቸው በአጠቃላይ የአገዛዙና የኢትዮጵያ ሕዝብ ትግል ያለበት ሁኔታ የሚል አንስተዋል። እንዲሁም የብልጽግና አገዛዝ ያለበት ሁኔታ፣ የሕዝብ ወቅታዊ ሁኔታ፣ የአማራ ሕዝብ የህልውና ትግል በቀጣይ እንዴት ይመራ፣ እንዲሁም በአማራ ሕዝብ ላይ የገጠመው የተደቀነው የህልውና አደጋ የመቀልበስ ቀዳሚ የትግሉ ዓላማ ስለመሆኑ፣ ሁሉን አቀፍ ህዝባዊ ዴሞክራሲያዊ መንግስታዊ ስርዓት መገንባት የህልውና ትግሉ ቁልፍ አጀንዳ ስለመሆኑ፣ እንዲሁም አማራን እንደ አንድ ፖለቲካዊ ማህበረሰብ በብቃት ማንቀሳቀስ ለህልውና ትግሉ ወሳኝ ስለመሆኑ፣ እንዲሁም ከሌሎች የኢትዮጵያ ኃይሎች ጋርም መተባበር ለህልውና ትግሉ መቀላጠፍ እና መሳካት ወሳኝ ስለመሆኑ፣ የአማራ የህልውና ትግል በጎረቤት አገሮች እና በዓለም አቀፍ ማህበረሰብ ተቀባይነት እንዲያገኝ ስለሚደረገውም እንቅስቃሴ፣ እንዲሁም መጨረሻ ላይ የህልውና ትግል ዋነኛ ስልት በትጥቅ ትግል የተደገፈ ሰላማዊ ህዝባዊ ተኝነት መሆን የሚገባው ስለመሆኑም በአጠቃላይ ገዱ አንዳርጋቸው በራሳቸው በዚህ ጽሁፍ ይዘው ወጥተዋል። በዚህ ስር እንግዲህ በርካታ የምናያቸው የምንመለከታቸው ጉዳዮች ይኖራሉ። ተመልካቾቻችን እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄ መጥቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ማድረስ ትችላላችሁ። ቻናላችን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንግዲህ በቀጥታ አሁን ወደ ዝግጅቱ ስናልፍ እንግዲህ ሰነዱ ይህን ነው የሚመስለው። ብዙ ነገሮችን በውስጡ ይዟል። ገዱ አንዳርጋቸው ማለት እንግዲህ የኢህአደግም የብልጽግናም ባለስልጣን የነበሩ እስከ ሚኒስትርነት ማድረግ የውጭ ጉዳይ ሚኒስትር ሆነው የሰሩ ሰው ናቸው። የክልል ፕሬዚዳንትም ሆነው ሰርተዋል። ሌሎችም ኃላፊነት ቦታዎች ላይ ረዥም ዓመታት ያገለገሉ የሰሩ ሰው ናቸው። በዚህ በብልጽግና ዘመን ደግሞ ከብልጽግና ጋር ተለያይተው ወይም ተጋጭተው ዛሬ ላይ ኑሯቸውን ህይወታቸውን ውጭ ሀገር እየመሩ ይገኛሉ። ውጭ ሀገር ሆኖ ግን በአጠቃላይ ለአማራ ህዝብም ለኢትዮጵያ ህዝብም ከራሳቸው የሚጠበቀውን እያደረጉ ያሉ እየታገሉ ያሉ ግለሰብ ናቸው። እንግዲህ ዛሬ ያወጡት ይህ ሰነዳቸው የዚሁ ትግል አካል ሆኖ ለአማራም ለኢትዮጵያም ህዝብ ያበረክታል የሚለው አስተዋጽኦ አለ። ስለዚህ በዚህ ዙሪያ ነው በአጠቃላይ ሰፋ ያለ ውይይት ምክክር የምናደርገው። ለዚህ እንግዲህ እዛ ከተቀመጡት በርካታ
በርካታ ጉዳዮች ለመጀመሪያ ሄልሳቸውን ካስቀመጡት መግቢያም አለው ይህ ሰነድ ከመግቢያ በኋላ ያገዛዙና ያማራ ህዝብ ትግል ያለበት ሁኔታም የሚላለው እንዲሁም የብልጽግና አገዛዝ ያለበት ሁኔታ በዚሁ የሚዳሰስም የሳቸው ጽሁፍም አካል የሆነ ክፍል ነው። ከዚህ በተጨማሪ የአማራ ህዝብ ወቅታዊ ሁኔታም የጠቀሱት ያነሱት ጉዳይ ነው። በዚህ ስር በርካታ የተካተቱ ተያይዞ የወጡ ጉዳዮች አሉ። በዚህ ዙሪያም የምናነሳቸው ነገሮች አሉ። የአማራ ህዝብ የህልውና ትግል በቀጣይነት እንዴት መመራት አለበት፣ ማን መምራት አለበት የሚለውም በዚሁ ሰነድ የወጣ ነው። ከዚህ በተጨማሪ በአማራ ህዝብ ላይ የተደቀነውን የህልውና አደጋ መቀልበስ ቀዳሚ የትግሉ አላማ ስለመሆኑም አንስተዋል። እንግዲህ ቅድም የጠቀስኩት ነው፣ ግን ጽሁፉ እየታየ ስላልነበር ነው መልሼ ስለማነሳው። ሌላ ሁሉን አቀፍ ህዝባዊና ዴሞክራሲያዊ መንግስታዊ ስርዓት መገንባት የህልውና ትግሉ ቁልፍ አጀንዳ ስለመሆኑም አንስተዋል። እንዲሁም አማራን እንደ አንድ ፖለቲካ ማህበረሰብ በብቃት ማንቀሳቀስ ለህልውና ትግሉ ወሳኝ ስለመሆኑም አቶ ገዱ አንዳርጋቸው አንስተዋል። እንዲሁም ከሌሎች የኢትዮጵያ ኃይሎች ጋር ለህልውና ትግሉ መቀላጠፍና መሳካት ወሳኝ ስለመሆኑም አንስተዋል። እንዲሁም የአማራ የህልውና ትግል በጎረቤት ሀገሮች እና በዓለም አቀፍ ማህበረሰብ ተቀባይነት እንዲያገኝ ስለማድረግ አስፈላጊነትም ያነሷቸው በርካታ ጉዳዮች አሉ። ከዚህ በተጨማሪ መጨረሻ ላይ እንግዲህ የህልውና ትግሉ ዋነኛ ስልት በትጥቅ ትግል የተደገፈ ሰላማዊ ህዝባዊ እምቢተኝነት መሆን የሚገባው ስለመሆኑም በዚሁ ሰነዳቸው በዚሁ ጽሑፋቸው አካተው ይዘው ወጥቷል። እንግዲህ ገዱ አንዳርጋቸው ከዚህ ቀደም ከሳምንታት በፊት ያየናቸው በአሜሪካ ውጭ ጉዳይ መስሪያ ቤት አይደለም ስቴት ዲፓርትመንት በሚባለው ከሌሎች አማራ ተወላጅ ፖለቲካ ምሁራን ጋር ፖለቲካ ኃይሎች ጋር ተሰባስበው በአማራም በኢትዮጵያም ጉዳዮች ለመነጋገር ቀርበው ነበር። በዛም አይተናቸዋል። አሁን እንግዲህ ከዛ በኋላ ይሄን ሰነድ ይዞ ወጥቷል። ሰነዱ በራሱ የያዛቸው ነገሮች እጅግ በጣም ምስጢር የሚባሉ ጉዳዮችን የያዘው ይሄን ነው የምንመለከተው። ስለዚህ ለመነሻ ያህል ሰነዱ የያዛቸው በርካታ ነገሮችን ምናልባት ሙሉ በሙሉ መዳሰሱ ረዥም ጊዜ የሚፈልግ ሊሆን ይችላል። ሙሉ በሙሉ ከበር ማድረግ ልንቸገር እንችላለን። ስለዚህ አንኳር የሆኑ ወሳኝ የሆኑ አስፈላጊ የሆኑ ነጥቦችን እያነሳን ነው የምናልፈው ማለት ነው። ስለዚህ ሰነዱን እንዴት አያችሁ? እንዴት አገኛችሁ? እንግዲህ ቅድም የጠቀስኳቸው አንኳር ጉዳዮች እንደ አሪስት ሊቀርቡ የሚችሉ ጉዳዮችን እያነሳው ነበር። ከነዛ ውስጥ በእናንተ በኩል የታዩ አንኳር የሚባሉ ጉዳዮች ምንድን ናቸው የሚለውን ያዕቆብ ወደ አንተ ልመልስ እና ከዛ ወደ ወንድማገኝ እንሄዳለን። እሺ፣ አመሰግናለሁ። አሁን ዶክተር ይመስለኛል ባልሳሳት ማድረጉ ማለት ነው። ገዱ እንግዲህ ዶክተር እያልኩ ነው አድሬስ የማደርገው እና ገዱ አንዳርጋቸው ዛሬ አንድ የታሪክ ጥፋት ይመስለኛል፣ የታሪክ ጥፋት ተርኒንግ ፖይንት ነው እንደ ግሉም በአማራ ክልል እየተካሄደ ባለውም ትግል እንደ አንድ ማይልስቶን አድርጌ ነው የምወስደው። በግልጽ እንደዚህ በግልጽ መጸጸቱን በጽሁፍ በሰነድ ደረጃ አስይዞ መጸጸቱን ለውጥ የተባለውን ነገር ደግፎ አጸጻፉ ላይ ራሱ ለውጥ የተባለውን በኮቴሽን ማርክ ውስጥ ነው ያስቀመጠው። ለውጥ መስሎኝ ነበር ለማለት ኤምፋሳይዝ ለማድረግ በእንትን ውስጥ ነው ያስቀመጠው እና እኔ እንደዚህ በግልጽ በይፋ እንደዚህ መውጣቱን በጣም ነው አፕሪሼት ማድረግ የምፈልገው። ውስንነቶች ሊኖሩ ይችላሉ፣ በይዘት ውስጥ ከተለያየ አንግል ማንሳት ይቻላል። ነገር ግን ኦቨሮል እንደዚህ ይሄን ለውጡን ሁሉም ኢትዮጵያ ህዝብ ተስፋ ያደረገውን ማንም ሰው በቃ አሳብዶ ነበረ ህዝብን አጠቃላይ ይሄ ለውጥ የተባለው ነገር እና አቶ ገዱም እንግዲህ ለውጡን እንዲመጣ ከተጉ ሰዎች መካከል አንደኛው እንደነበሩ ገልጸዋል። መጸጸታቸውን ነው እና ምንድነው እኔ በጣም ጥሩ ሆኖ ነው ያገኘሁት። ጉድለቶች ይኖራሉ፣ ውስንነቶች ከይዘት አንጻር በተለያዩ ነገሮች ውስንነቶች ይኖራሉ። ሰነዱ ውስጥ አቀራረቡ እኔም ማነሳቸው ነገሮች ኖሩ ይችላሉ። ግን ኦቨሮል አንድ ይሄ በዚህ ስርዓት ውስጥ ይሄን ያህል ሚና እንደተጫወተ እኔ ከሀገር በላይ አይደለሁም፣ በቃ እኔም መጠየቅ ካለብኝ ልጠየቅ ብሎ እኮ ነው ገዱ እንደዚህ ወስኖ ወደ እንትን የገባው
ልክ እንደ ታየ ደንዳ ነው ማለት ነው። ታየ ደንዳ ሆኖ እንደ ተመሳሳይ ቋንቋ ተጠቅሞ ለኢስትራይ ተደረገውና መጸጸቱን የገለጸበት አግባብ ነው። ስለዚህ ነው ኦቨርኦል በጣም እንትን ጥሩ ሆኖ ነው ያገኘሁት። የአማራ ክልል ትግልንም ዳሷል፣ የኢትዮጵያን የፖለቲካ ሁኔታ ዳሷል፣ ዓለም አቀፍ ሁኔታ ዳሷል፣ ውስንነቶችንም አንስቷል፣ ወደፊት እንዴት መሆን እንዳለበትም ውስጥ ያሉ ችግሮች እንዴት መገራት እንዳለባቸው አቅጣጫ ሁሉ የጠቆመ መሰነድ ስለሆነ እኔ በጣም ጥሩ ሆኖ ነው ያገኘሁት እና ኦቨርኦል በጣም ፖዚቲቭ ነገር ነው። ትልቅ ተርኒንግ ፖይንት ነው ለአማራም ትግል ለአጠቃላይ ለኢትዮጵያም ትግል ብዬ ወስዳለሁ። ከመነሻ ይሄንን ካልኩ እንግዲህ ምናልባት በኋላ ይዘቱና ውስንነቶች ላይ አንዳንድ ነገሮችን ማንሳት ይቻላል። እና ይሄንን ይመስላል በእኔ በኩል ስለ ሰነዱ አጠቃላይ ያለኝ እይታ። ቀጥላለሁ ታጁ። እሺ አመሰግናለሁ ታጁ። ቀደም እንግዲህ ባልከው አግባብ መሰረት እንቀጥላለሁ። እኔ በእውነቱ ታጁ እንትን ገዱ አንዳርጋቸውማ የኛን ፕሮግራም ሳይቀር የሚለ እንትን አለኝ እና ለአጠቃላይ እውነቴን ነው የምለው እዚህ ስናነሳና ስንከራከርባቸው የነበሩ ፖይንቶች አንድ በአንድ ፕሮግራሞቻችን ማየት ይቻላል። ተመልሶ ከፋኖ ትግል ጋር ከአማራ ትግል ጋር ተያይዞ የሰራናቸውን ዝግጅቶች ይሄ ሰነድ እንዳለ ሙሉ ስናነሳቸው የነበረውን ሀሳብ አድሬስ ያደርጋል። ከዛ ባሻገር እንግዲህ አቶ ገዱ አንዳርጋቸው ያው ህዝብ ጥያቄን በኃይል መጨፍለቅ አይቻልም በሚል እጅግ ወሳኝና መሰረታዊ የሆነ 15 ገጽ ጽሑፋቸውን አጠቃላይ የአማራን ህዝብ መሰረታዊ መብት ጥያቄ የመብት ጥያቄ በተመለከተና አጠቃላይ የፖለቲካ ሁኔታ እንዲሁም የፋኖ የትጥቅ ትግልን በተመለከተ አሁናዊ ያለበትን አጠቃላይ ቁመና እና ቀጣይ የአማራን የትግል አቅጣጫ በተመለከተ ያስቀመጧቸውና የዘረዘሯቸውን እጅግ በጣም ወሳኝና መሰረታዊ የሆኑ ጉዳዮች ናቸው ለእኔ ማለት ነው። በቃ ይሄ ከሆነ እና መሆን ከቻለ በጣም ያስማማል። ችግሩ ግን ወይም የኔ ግላዊ ስጋት ግን ምንድን ነው መሰላችሁ? አሁን ያለው እና የነበረው እና ያልቻረው ይሄ የአማራ ፖለቲካ በሽታ ልክፍት የሆነው እና በዚህም የተለከፉ አንዳንድ የአማራ ፖለቲካ ድኩማን የሆኑ የተወሰኑ አንዳንድ የአማራ ፖለቲካ ሊቃን እንዲሁም ታጋይ ነን የሚሉ እኛ ብቻ ነን ታጋይ ነን የሚሉ እንዲህ ከዚህ ሁሉ በተለይ ደግሞ መሰረታዊ ተጨባጭ ሁኔታውን ነባራዊ ሁኔታውን ከግንዛቤ ውስጥ ያላስገባ የአካባቢውን ሰፈር ከአንድ አካባቢ ብቻ ተነስቶ የሆነ ሀገር ሄደ የሄደው ዲያስፖራው አለ አይደለ? ያበደው እና የተደናገረው ዲያስፖራው ነው ስጋቴ። እና እነዚህ ስጋቶች መቀረፍ ከቻሉ ማለት ነው እንቶ አቶ ገዱን እንቶ አሁን ከዚህ ካለፈው ስንላቸው ከነበሩ አዙሪቶች መውጣት ከቻሉ ማለት ነው እና ዲያስፖራው ሰክኖ መረጋጋት ደጉን ትቶት ሐሳቡን ብቻ አትሊስት ደጉን አይቀበሉት ቅርታውንም ምኑንም አይቀበሉት ግን ሰውየውን ትቶ ሐሳቡን ብቻ ማየትና መመልከት ከቻሉ
ዲያስፖራውን የተሸዋረረ የፖለቲካ አመለካከት ያለውም ሊቃን ያማራ ለፖለቲካ ሊቃኖችም ሆነ ታጋይነኝ የሚለውም አሁን የሳቸው እንዳሉት ያማራ የህዝቡን የፖለቲካ ጥያቄ ወደ ስልጣን አሳንሶ እርስ በርስ የትግሉን አቅጣጫ እየቀየረ ያለው ማካን ምንም የቀረጽከው ሐሳብ የለም፣ ምንም የቀረጽከው ፕሮግራም የለም። ይሄንን ብቻ ወስደ ተወያይበት እንዳማራ የታገል ቆን ያማራን ጥያቄ ይመለስክ ወይም ደግሞ ለመመለስ ከፈልክ እስከንድር በለው ዘመነ በለው የሰሜን ሸዋው የበለው የማን የሰሜን ጎንደር በለው የሸዋው ፋኖ ይሄንን ሰነድ ላይ ወስደ በአማራ ደረጃ መደረግ ይሄን ጽሁፍ አትሊስት አንብቡት። አሁንም ይሄ ከድሮ አስተሳሰብ አቁፋዳ ወጣችሁ ዲያስፖራዎች በሰከነ መልኩ ከጎጥ ከ ይሄ ሴራ ከጎጠኝነት ወጣችሁ አዲስ አስተሳሰብ ሰፋ ያለ ተራማጅ የሆነ አስተሳሰብ ይዛችሁ ትግሉን አንድ ምዕራፍ ማሻገር የምትፈልጉ ከሆነ ትልቁን ስዕል ተመልከቱት። ይሄ ብቻ በቂ ነው። በቃ ሌላው እስካሁን ሲደረግ የነበረው ፕሮግራም አለን የትግላችን መነሻ 30 አይነት ዓላማ ያላችሁ የአማራ በአማራ ህዝብ ስም የተደራጃችሁ የታጠቃችሁም ቡድኖችም ኃይሎችም የአማራን ፖለቲካ እንመራለን እንደፈለግን ያገባናል የምትሉትም ሰዎች ከቻላችሁ መረዳት ከቻላችሁ አንብቡት። እውነት እናንተ ለአማራ ህዝብ ትግል የምትቆረቆሩ ከሆነ እውነት እናንተ ከሌላው ከተቀረው የኢትዮጵያ ህዝብ ጋር ተግባብታችሁ ግልጽ በሆነ ተማምናችሁ አጉል አርበኝነትን ጀብድነትን ትምክህትን በጠራ አሰብታችሁ በጠራ አቋም ላይ በመተማመን ላይ ተመሰረተ እና በመግባባት ላይ ተመሰረተ አገራዊ አንድነት እና ዲሞክራሲያዊ ስርዓት አብረን ከሌላው ከተቀረው ህዝብ ጋር እኩል ተሳታፊና ተጠቃሚ የምንሆንበትን ሀገር ኢትዮጵያን እንገነባለን ትሉ ከሆነ የትግላችሁ አቅጣጫ ያ ከሆነ አንብቡት፣ ተረዱት፣ ኢንተርቴን አርጉት፣ ዲስኮርስ አርጉት፣ ተወያዩበት። ኤክስ ስፔስ ላይ የተሳደባችሁ ሌላውን ብሔረሰብ እያንቋሰሳችሁ እያንቋሸሻችሁ እያንጓጠጣችሁ ከምትሉ እስቲ በመሰረታዊ ጉዳዮቻችሁ ላይ በሚመለከታችሁ ጉዳይ ላይ ተወያዩበት። ስፔሻሊ ዲያስፖራ ሲፈልግ አማራነትን ይነጥቃል፣ ሲፈልግ አማራነትን ይሰጣል፣ ሲፈልግ ኢትዮጵያዊነትን ይነጥቃል፣ ሲፈልግ ኢትዮጵያዊነትን ይሰጣል። ኢትዮጵያዊ ያለው ትውልድ ኢትዮጵያዊ ሆኖ በፓስፖርት በምን ዘይ ኢትዮጵያዊ ዜጋ ያለው ሌላውን ብሔር ሲዘልፍ አትሊስት እንኳን ማለት ከክልሉ ውጪ ስለየተኛው አማራ ነው የምትታገለው? ከክልሉ ውጪ ያለውን ያላገናዘበ የትግል አጣጫ ሲከተል የነበረ የጠራ አመለካከት የለውም። ምንም ስለነባራዊ ስለወቅታዊ ሁኔታ ስለሀገር ውስጥ ተጨባጭ አይደለም ስለአከባቢው ተገለታል ያገባኛል ስለሚለው ክልል ህዝብ ህብረተሰብ ግንዛቤ የሌለው ትክክለኛ ነው መረውቀት በቂ እውቀት የፖለቲካ ሀሁ የለው እንደፈለገ ኤክስ ስፔስ ላይ የተለያዩ ማህበራዊ ሚዲያ ላይ የሚያቀረሸውን ሰው እስቲ እናንተ ታግሉት መጀመር ኖ በሉት። እስቲ በዚህ ጉዳይ ላይ ተግባቡ። በቃ ይፈታዋል። እኛ ስንል የነበረው ይሄ ነው እንግዲህ በመግቢያቸው ላይ
የቀድሞ የውጡ የቲም ለማና የቲም ለዱ የለውጡ መሪ የነበሩት እና የቲም ለማና የቲም ገዱ ከለውጡ የተወገዱ የቀድሞ የባዴን ያዲግ 1982 ጀምሮ በተለያዩ የዞን የወረዳና የክልሉ ፕሬዝዳንትነት እስከመሆን ድረስ ሀገራቸውን ህዝባቸውን በገባቸው ያነበሩ መሆናቸውን ጠቅሰዋል። ስለ ራሳቸው መጀመሪያ ስለአጠቃላይ ስለመላው የአማራ አንስተዋል። መረዳት ያለባችሁ ነገር እናንተም ሳይሆን ስራ ባልደረቦች ጓዶችን ሳይሆን ይህን የአማራን ህዝብ ትግል እንደግፋለን፣ ያገባናል፣ እንመለከታለን የምትሉ በየትኛውም ደረጃ ላይ ያላችሁ ስፔሻሊ የሚያሳዝኑ ከክልል ውጭ ያሉ በክልል ውስጥም ያሉ ጥቃት ይደርስበታል፣ ያውም በገዛ የራሱ ወገኖቹ እና ዲያስፖራው በተለይ ማንም ሰጪ አይደለም። አማራነትን ማንም ይሰጠው ማንም ይተለዋል። ኢትዮጵያነትንም አዚህም ታይም ኢትዮጵያነትንም ማንም ይሰጠው ይተለዋል። ያን መገንዘብ መረዳት ተገቢ ነው። ሌላው እናንተ የምታስቡትን ያህል ሌሎች አስባል። አሁን እኔ ልንገርህ፣ ብልጽግና ውስጥ ነው የሚታገሉ የሉም ማለት አለች። ስለዚህ ባቸው የሚቆረቆሩ የሚያነሱ የሚተቹ ቻሌንጅ የሚያደርጉ አመራሮች የሉም ማለት አይደለም። በየምዕራፉ የተወገዱ አሉ፣ በየደረጃው አሁን አይደለም። ስለ አማራ ብሔርተኝነት አስፈላጊነት እና የህወሓት በላይነት እንዳለበት ከፍተኛ ስለ አማራ ትግል ሲያደርጉ የነበሩ ሰዎችን አንድ ሲቃወሙ ከነበሩ ሰዎች አንዱም አንዱ ደግሞ አንዱ ናቸው። ምንም ይካራለም እና ደምቀን በረከትን የሚያል ስለ አማራ ብሔርተኝነት ሲያቀነቅን የነበረ ስለ አማራ ሲታገል የነበረ አለ እንዴ? በያዩስ ዛሬ በረከት አዲሱ ምናምን ይባላል ዝም በማናውቀው። ዛሬ በተለያዩ ማህበራዊ ሚዲያዎች የአማራ ቁርጥ ልጆች ነን ብሎ የሚታገሉ ሰዎች ውስጥ ከነበሩት ሰዎች በአዴን ነው እንደዚህ ያደረገን ከሚል በአዴን ስለ አማራ ህዝብ እንትን ሲታገሉ መሰረታዊ ጥያቄ መመለስ አለበት ሲብሎ ሲታገሉ የነበሩ ዛሬ የአማራ ጠበን የሚሉ ሰዎች እነዚህን ሰዎች የሚሆነው እጅሏቸው እነዛን ሰዎች የኢህአዴግ አባል አመራረው ነው። እነዛን ሰዎች ቀድሞ እጅ አውጥተው ሲታገሏቸው ነው ዛሬ እነበረከትን የና አዲሱን የምናምን የሚያጠው። የአቶ ደጉም ተመሳሳይ ጣፋንታ ሊገጥማቸው ይችላል። አክቹዋሊስታቸው እድለኛ ናቸው፣ ትንሽ ተቀባይነትም አግኝተዋል፣ ለውጡንም ውስጥ እያሉ ታግለዋል። እንደዚህ ደግሞ ሲታገሉ የነበሩ በርካታ የታችኛው አመራሮች እንዳሉ እኔ የአይን ምስክር ነው። አድርባዎች እንዳሉ በህዝባቸው ደም ላይ የሚቀልዱ አሁንም እንዳሉ ለወዳቸው የሚሮጡ ወዳደሮች አሁንም እንዳሉ ህዝባቸውን የሚያስጨርሱ ከማንም ከየትኛውም ብሔር ባለ በፊት ከመጠቆም በፊት አንተ ውስጥ እንዳሉ ሁላ አሁንም አሉ። አሰዘም ታይም ደግሞ በአቀኝነት አቅን መሰረት አድርጎ በእውነት በቻሌንጅ የሚያደርጉ በርካታ ወጣት አመራሮች በተለያዩ ደረጃ ያሉ አመራሮች አሉ፣ ለህሊና ናቸው። እነዚህ ሰዎች ቢያቅበት ብልጽግናንም ይጠቅሙታል። ከነዛ ከወዳደሮች ግን ብልጽግና እዚህ አይነት ቶለራንስ የለውም። ሶ ምናልባት ትንሽ ቅር ያለችን ቅር መግቢያው ላይ አማራን የመላውን የአማራን ህዝብ ጉዳት የደረሰበትን ይቅርታ ጠይቀዋል። የዚህም ለውጥ አመራር ነው በመስራታቸው የደረሰው። አስቴም ታይም የትግራይ ህዝብ ላይም ደርሷል። እዛ አመራር ውስጥ ነበሩ፣ ይቅርታው ያንንም ማካተት ነበረበት። አሰች እንኳን እቺ ነገር ለምዘዝ አይደለም፣ መጨረሻ ላይ ግን ብዙ ነገር አንስተዋል። ከዛ ጋር በተያያዘ ይሄ ነው ቀራቸው የሚባል ነገር ምትቸው ነገር የለም። እኔ አይ ሪሊ አፕሪሺየት ግን ይህ ማለት ግን ምንድን ነው መሰላችሁ፣ የግል አቋሜን አመለካከቴን ግልጽ ላለ ይሄ ማለት እኔ ወይም እኛ እኔ
የእርስ በርስ ግጭትን ወይ ጦርነትን ደግፋለሁ እንደዚህ ያልኩ አይደል? እደግፋለሁ የእርስ በርስ የሚደረግ ሁለት ወንድማማቾች የትኛውም ህዝብ ባል የሚደረግ የትጥቃይ ትግል አማራጭ የመጀመሪያ መፍትሄ ነው ያልኩኝ ወይም ደግሞ ትክክል ነው እርስ በርስ እንትን ማለታችን ያልኩ አይደል? ነገር ግን ሰላማዊ ጥያቄ አቅርበ በሰላማዊ መንገድ ካልተመለሰልን የትግል አማራጭ የትግል አማራጭ ነው ብለ ከገባ ደግሞ የጠራ የትግል አማራጭ ሰባዊ ቀውሱን የሚቀንስ የሀገሪቷን ሀብት ውድመትን የሚቀንስ ከሌሎች ጋር መተባበርን መሰረት ያደረገ ሌላ ታሪካዊ መቃቃርን ማይፈጥር የሆነ ትግል አግባብ መከተል አለባችሁ አለብን ብዬ ነው ሳነሳኝ ነበረው። አሁንም በዛ አግባብ ነው ትግል ከሆነ የቀረው አማራጭ ይሄ ከሆነ በቀረው አማራጭ ላይ ደግሞ ግልጽና ጠንካራ የሆነ ተገቢነትና ትክክለኝነት ያለው ትግል መደረግ አለበት። ህዝቡን ዋጋ የሚያስከፍለውን ዋጋ መቀነስ አለበት። እየደረሰበት ካለው ዋጋ እየከፈለ ያለበት ጉዳይ በአጭር ጊዜ ውስጥ ዋጋ ከሚያስከፍለው አንጻር ዋጋ የሚከፍለው መቀነስ ባለበት መልኩ መሄድ አለበት የሚለውን እንዲተመር ነው። ስለዚህ ስለራሳቸው ገልጸዋል። ስለአገለገሉበት ለውጡ ላይ ሳይቆይ አቅጣጫውን ስቶ እጅግ በርካታ የሆነ ውድመትን፣ ሀገራዊ ኪሳራን፣ ሀገራዊ ቀውስን፣ ሰብአዊ ቀውስን፣ ውድመትን ያስከተለ መሆኑን ጠቅሰዋል። ይህንን እየመሩ ያሉት ደግሞ አንድ ግለሰብ ፍላጎት እንጂ በሌላው ብሔረሰብ ላይ የሚመካኝ ሳይሆን ከሁሉም ባለፈውም ስንል የነበረው የሁሉም አካላት ያሉ ማህበረሰብ ተወላጆች ተሳታፊ የሆኑበት ስርዓት አገዛዙ ላይ ያሉ ሰዎች መሆኑን አመላክተዋል። የአማራ ትግል ጉዳይ ሲነሳ እስከዛሬ ድረስ ሲታገል የነበረው በጠራ እንትን ላይ ሳይሆን ኢትዮጵያ በሚል ሳቢ ላይ ወከዛ ስለግላቸው እንግዲህ ካነሳ አይቀር እችንም እስኪጨምር ብታነሳ ብዬ ነው። ይህን ጽሁፍ የጻፉት እንግዲህ በመጀመሪያ ደረጃ ብለው እዚህ ጋር የጻፉት አለ። በዚህ ጽሁፋቸው በመጀመሪያ ደረጃ የሀገር እና የህዝባችን ችግር በዘላቂነት ደረጃ ይፈታል ብዬ እየተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ስስት በትግል እንዲስተካከል ድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ በመሆኔ ጸጸት ይሰማኛል ብለዋል። እንዲሁም እንግዲህ በዚሁ ጽሁፍ የቀጠለ ጽሁፍ ነው። የዚህ አገዛዝ አካል ሆኜ በህዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች፣ ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያ ህዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ስፋት ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታ ይጠይቃለሁ ብለዋል። በሁለተኛ ደረጃ እንግዲህ ሁለተኛ ማንኛውም የመንግስት ባለስልጣን እና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አምናለሁ ወይም አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶችም ተጠያቂ መሆን የሚገባው መሆኑን በጽኑ አምናለሁ ብለዋል። በመጨረሻ ላይ እንደ ጥያቄ ምናልባት መነሳት አለበት ብዬ ስላሰብኩኝ ነው። ስለሆነም እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆንን እገልጻለሁ ብሏል። እዚህ ጋር እንግዲህ ማንሳት የፈለግኩት ወደ ሌሎች ጉዳዮች እንመጣለን። የአማራ ትግልም ስላለበት ሁኔታ፣ የሀገሪቷ ዕጣ ፈንታም ስላለበት ሁኔታ፣ አገዛዙም ስላለበት ሁኔታ እናወራለን። ግን ከዛ በፊት በእሳቸው በኩል እሳቸው አጥርተው መጥተዋል፣ ራሳቸውን ግልጽ አድርገው መጥተዋል። በግላቸው ልመጣ የሚችል የትኛውም አይነት ጥያቄ ካለ ለመቀበልም ተጠያቂ ለመሆንም ዝግጁ ነው ይባል። ይህ ከተነሳ እንግዲህ ባለፉት 3 ዓመታት ውስጥ ትግራይ ክልል ውስጥ የተካሄደው ጦርነት በርካታ ዜጎች ያለቁበት ነው፣ በሚሊዮኖች የሚቆጠሩ ዜጎች ማለት ነው። በእነዚህ ዜጎች ሞት የገዱ አንዳርጋቸው እጅ በቀጥታም በተዘዋዋሪም አለ ይባላል። እኛም ደግሞ በሚዲያ ያየናቸው አሉ። እስከ ግንባር ድረስ የዘመቱ ሰው ናቸው።
የመከላከያ ሚሊተሪ ጭምር ለብሶ ማለት ነው። ስለዚህ ምናልባት ሽግግር ፍትህ እውነትም መጥቶ ኢትዮጵያ ውስጥ የነበሩ መንግስት ባለስልጣናት ለዚህ ድርሻ የነበራቸው በህግ ተጠያቂ የሚሆኑበት ሁኔታ ከመጣ በእርግጠኝነት ገዱ አንዳርጋቸው በትግራይ በተለይ በትግራይ ህዝብ ላይ በተፈጸመው እልቂት መነሻ ወይንም ምክንያት ተጠያቂ ሊሆኑ ይችላሉ ብለን መውሰድ እንችላለን? ይህን ይደፍራሉ? ምክንያቱም ያኔ በልበ ሙሉነት ነበር ጦርነቱን ሲደግፉም የነበረው እስከ ግንባር ሄደው ጦሩን የመንግስት መከላከያ ሰራዊትና ሌሎች ጸጥታ መዋቅሮችን ሲያበረታቱ የነበረው እስከ ግንባር ሄደው ነበር። በዚህ ጊዜ እንግዲህ ምንም ጸጸትም አልታየባቸውም፣ አግባብም አይደለም ትክክልም አይደለም የሚል አቋም አላራመዱም። ነገር ግን ካለፈ በኋላ ገባቸው የአገዛዙ እርምጃ፣ የአገዛዙ ጉዞ፣ ሁሉም ነገር ካለፈ በኋላ የትግራይ ጦርነትም ካበቃ በኋላ የኦሮሚያውም ቀጥሎ አማራ ክልልም እንደገና ሌላ ጦርነት ከተቀሰቀሰ በኋላ ብዙ ነገሩ ገባቸው። እሳቸው ብቻ አይደሉም፣ በእርግጥ እነ ታዬ ደንደአም ሌሎችም ዮሐንስ ቧያለውም ጭምር ጦርነቱን ሲደግፉ እስከ ግንባር ሄደው ሲያበረታቱ የነበሩ ናቸው፣ እናውቃቸዋለን። ዛሬ ሁሉም ሌላ ጉራ ውስጥ ነው ያለው። ይሁንና ሌላው አማራ ክልልም ኦሮሚያ ክልልም የተፈጸሙ ጥፋቶችን አንስተን የሚገባቸው አካል ተጠያቂ እንዲሆኑ የምናደርጋቸው ውይይቶች ብሎ ደፍሮ ማመን ይቻላል፣ መቀበል ይቻላል? እሺ ታጁ፣ አዎ ቅድም አንስቼዋለሁ። አንደኛ አብይ አህመድ ዘዌ ሁሉን ነገር የጨረሰው ሁለት ዓመት ውስጥ ነው። ያውም ህጋዊ የመንግስት ስልጣን ሳያገኝ ማለት ነው። አብዛኛውን ነገር በሁለት ዓመት ውስጥ ጨርሶታል። ህዝቡን በማደናገር የህዝቡ ተቀባይነት ባለው ጊዜ ሁሉን ነገር ጨርሶታል። አሁን እሳቸው መጸጸት ከነበረባቸው እና ይቅርታ መጠየቅ ከነበረባቸው አልኩኝ ቅድምም፣ በተለየ መልኩ የትግራይን ህዝብ እና የአማራን ህዝብ ነው። ለቀጣይም ነው ተጠያቂ ለመሆንና ለማድረግ ራሳቸውን በጽሁፍ ደረጃ መግለጻቸውና ዝግጁ መሆናቸውን መግለጻቸውም አይ ሪሊ አፕሪሺየት ኢት። ግን ይሆናሉ አይሆኑም ታጁ፣ ጊዜ የሚፈታው እና ታሪክ የሚፈታው ጉዳይ ነው የሚሆነው። እኛም ያንን ጊዜ ሰጥቶን ለማየት እና ለመታዘብ እድሜ እንዲሰጠን መጸለይ ነው። ብዙ ነገር አሳይቶናል፣ ይህም እድሜውና ብዙ ነገር አይተናል። በእርግጥ ግን ከረፈደ የገባቸው የአማራ ሊቃኖች ብዙ ናቸው። አሁን የባነኑ ከእንቅልፋቸው የባነኑ በርካታ ናቸው። አሁንም ደግሞ ያልባትነ በልቅ ያለ እንቅልፍ ውስጥ ተኝቶ ያለ ከሞት ያልተናነሰ እንቅልፍ ውስጥ ያለ በርካታ የማህበረሰቡ ክፍሎች አሉ። ወይም ከማህበረሰቡ ይወጣን ወይም ትግሉ ያገባናል፣ ይመለከተናል፣ ትግሉን እንመራለን፣ የትግሉ አርበኞች ነን የሚሉ በርካታ መታደስ ያለባቸው ነቅተው ቶሎ ነቅተው እንቅልፍ ሲነሱ የሚያደርጉትን መፍጨርጨር ቶሎ አስወግደው ከአካባቢው ጋር ቶሎ ራሳቸውን ማግባባት ያለባቸው ብዙ ሰዎች አሉ። አቶ በረከት ስምኦን ከዛሬ ስንት ዓመት በፊት በግልጽ ነግሯቸዋል። እኔ ደግሞ በተግባርም እያለው ዛሬ እነሱ የሚወነጅሏቸው ሰዎች ያኔም ማለት ነው ጠቅላይ ሚኒስትር ለምሳችን መርሳቸውም እያሉ ሲታገሉ የነበሩ የአማራ መሰረታዊ ጥያቄዎች አንስተው ዲስኮርስ ያደርጉ የነበሩ ሰዎችን ሲታገሉ የነበሩ ዛሬ ከረፈደ የገባቸው ብዙዎች ናቸው። ጊዜ ነው፣ አየህ ሲደርስብህ ነው። ብዙ ጊዜ እኛ ከረፈደ ነው የሚገባ ይ ሌላ ሲደርስብን ብቻ ለምን ያንገበግበናል? ለምን ይመለከተናል? ለምንድነው አርቀን የምናየው? ለምንድነው የሌላውን በደል እንደ ራሳችን በደል ማን ነው? ለምን ሆኖ ሌላውን እንደኛ ማናየው? አየህ ያኔ ቢሆን በጣም የበለጠ ትክክለኛ ያደርጋል። ቢረፍድም አሁንም መጸጸታቸው ትልቅ ነገር።
አቶ በረከት የጋ ፖለቲካ የመንጋ ፖለቲካ እና አመለ የመንጋ ፖለቲካ አመለካከትና አስተሳሰብ እና የመንጋ ፍት በኋላ ሄዶ ሚያጠፋችሁ ይበላችሁ እናንተ ነው ለእናንተ ማደጋ ነው አሁን መስሏችሁ ነው ايه من دميو من مترتر يلني بركات منامن يبعدين امرال يهوات منامن يبال اشكر منام حسابون ماشي نو مايت ميجمروت اول مكو داجي نا ياكوب اند تردم فلغو اني سكا اول حسابو هنا حساب مايت يخلالو داما ب رجال يا امرا ማህበረሰብ መሰረታዊ ጥያቄ የመጥ ጥያቄ ያገባኛል ይመለከተኛልና ትጥቁትግሉ መቀጠል አለበት ትግሉ አቅጣጫ መሻሻል አለበት የሚል እያንዳንዱ በእያንዳንዱ ደረጃ ላይ ያለ አካል ካቱ ደጉነጥሎ ይሄንን ሐሳብ ማዳበር ይችላል ኢንተርቴን ማድረግ ይችላል መወያየት ይችላል እና በዚህ አቅጣጫ መሄድ ይችላል ስጋቴ እኮ ያ ነው እንጂ እኮ በጣም በቃ ደስ ብሎኛል እኮ ይሄ ነገር እኮ እሳቸው 2010 ላይ እሳቸው ኢህአዴግን ዘው መቀየር አይቻልም ነበር ምንድ አሁን ጋብቻው ከሌላውን ጋር የሚደረገው ጋብቻ አሁንም ቀጣይ መተማመን ላይ መመስረት አለበት አሁንም የሥርዓቱ አረመኔና አደጋ የሆኖ መጣል ላይ ዋናው ትኩረት ብቻ መደረግ የለበትም ነው አሁን ብዙ ግልጽ ያረጉት ነገር አለ ሳይ ዲቴይል የሚሉበት ነገር አለ አትሊስት አመላካች የሆነ ቅድም አይነት ሰው እንደተባለው መሰረት ጥለዋል ይሄን ተቀብሎ ይሄን እያንዳንዱን ቀደም ተከተል በተከተለ አግባ መፈጸምና ማስፈጸም ለዚህም ቁርጠኛ የሆነ ፍላጎትና ፈቃደኛ የሆነ አቀኝነት ላይ የተመሰረተ እውነተኛ የፋኖ ትግል ትግል ታጋ ያመራረም ቢሆን የፋኖ ትግል ትግልም ቢሆን ያማራ ትግል ደጋፊም ቢሆን ዲያስፖራም ቢሆን ባላብቱም ቢሆን በዚህ ደረጃ መንቀሳቀስ ከቻለ ትግልላቸውን ስንለው የነበረው ትግልላቸውን የዘው የህብረተሰቡን ጥያቄ ለመመለስ በሚያስችል መልኩ አትሊስት መደራደር አትሊስት ከጭቆናው ስርዓት ነፃ ማድረገው የራሳቸው ህዝቡ በራሱ ራሱን በራሱ የመስተዳደር የመወሰን አላፊነት መብቱን ያረጋግጡለት ይችላል እዘን ተጠያቂም የሆኑት እነሱ ናቸው እዛ ደረጃ ለመድረስ የሚያስችል ትንትቁ ያለ ግልጽ የሆነ አመላካች መንገድ ይሄ ነው አንደኛ ያማራ ግን ከወረደበት የስልጣን ሽሚያና ቀምን ካልጠራ ያመለካከትና የትክክል ትግል አደረጃጀትና የፖለቲካ አደረጃጀት ከአመራር አቀም ይሄን ግን ይሄውን ገዶ አንደርጋቸው ሰነድ ያጠራል ያስተካክል አይችልም ማለት ይቻላል ምናልባት የሳቸው ለዚህ መነሻ ሊሆን አይችልም በደም ቢሆናል ይሄን ተቀብሎ ተግባራዊ ሊያደርግ የሚችል ኃይል ነው ገብቷል የሚያስፈልገው ነው ያው ሁሉም መቀበል አለበት በእያንዳንዱ ደረጃ ያለ አካል ደጋፊው እየታገለ ያለው አጋይ ነኝ የሚለው ያማራ ህዝብ ተበቃ ነኝ የሚለው ሁሉም ተቀብሎ መጀመሪያ ይወያይበት በቃ ይሄ የሆነ ምራፍ ትግሉን ከፍ ሊያደርገውና አንድ ምራፍ ሊያሻግረው ይችላል ብቻ ሳይሆን ከሚፈልገው ግብና አላማ ላይ ሊያደርሰው ይችላል አንድ የጠራ የሆነ ነገር ቢያንስ ቁጭ አርገዋል ዳጋም ያላችሁን ግንኙነት አግባብን ምን ላይ የተመሰረተ እንደሚሆን ግልጽ አርገዋል እኔ አሁን ችግሬ ይሄንንም ቅድመ ተከተሉን ሳይሰጥ ነው መተግበር ያለበት አንተ የበቃ እየታጠቀ ያለውንም ኃይልኮ ብሏል የታጠቀ ያለውንም ኃይል ግልጽ በሆነና በጠራ አላማ ላይ ካላደረጀውና ካልመራው የጠራ አመለካከትና ግንዛቤ ሌለው ኃይል ነገ ለራሱ ለ
ወንዴ ወደ አንተ እንመለሳለሁ ሐሳብን ሳትረሳ ወደ አንተ እንመለሳለሁ። ወንዴ እስከምመለስ ካሁን ጉዳይ ጋር በተያዘ ወደ ያዕቆብ ልመልስና እንግዲህ በመጀመሪያ ደረጃ የሀገርና የህዝብን ችግር በዘላቂነት ይፈታል ብዬ ተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ስስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል ብለዋል። ይሄ አሁን ላሉት የብልጽግና ካድሬዎች፣ ለብልጽግና ተዋሚዎች ምን አይነት መልእክት ያስተላልፋል? ከዚህ ምናልባት የብልጽግና ካድሬዎችና ሹማምንት ሊወስዱት የሚችለው ትምህርት አለ ወይ? አሁን ለቀሩቱ ትምህርት ሊሆን ይችላል ወይ? ምናልባት ይህን ጽሁፋቸውን ይህን መልእክታቸውን ሲያዩ ከረዥም ዓመታት እንቅልፋቸው ሊነቁ ይችላሉ ማለት ይቻላል። እኔ ይሄኛውን በጣም የተጻፈበት ቋንቋ ራሱ እቺን ፓርት ብቻ ማለት ነው። እቺ ፓርት ብቻ የአንደኛ ለውጡ በቅዠትና ቅጥፈት ህምሉ ቃላት ከባድ ናቸው። ቅዠትና ቅጥፈት የገለጸበት አግባብ፣ ከዛ ደግሞ አብይ አህመድን ለማስተካከል ለውጡ ሀዲዱን ስስት በትግል ማስተካከል ሲገባኝ አለመታገለ ህዝብን ለጉዳት ማጋለጠ፣ ህዝብን ባለመከላከለ እየመጣ ካለው አደጋ ባለመከላከለ ለውጡ እየታጠፈ እያየው ማለት ነው እያየው ባለመታገለ ተጠጽቻለሁ። አንድ ቅዠቱን ቅጥፈቱን እያየው አልታገልኩም። ዘን አብይ አህመድን የመሰለ ከሁሉ በላይ እጅግ የጸጸተው አብይ አህመድን የመሰለ ደካማና ክፉ ሰው፣ ባለፈውም እንግዲህ ልደቱም የጻፈው ደካማ ሰው በሚል ነው አይደለ? ያቺ ሰነድ ላይ ልደቱም እንደዛ ነው የገለጸው። እንግዲህ ታላላቅ ፖለቲከኞች ሁሉም በዛ ልክ ነው እየገለጹ ያሉ ግምገማቸውን። ታዬ ደንዳም እንደዛው ነው ያለው። ታዬ ደንዳም እንደዛ ፊት ለፊት ነው ተናገረው። እንዲህ ሰው መስለኝ አንተ ለካ አረመነ ነህ፣ በሰው የምትጫወት አረመነ ሰው ነህ ለካ በሚል ደረጃ ነው የገለጸው። እንግዲህ አሁን ይሄንን ሰው ከብልጽግና ውስጥ አሁን ያለ ሩቅ ያለ ታች ያለ አለ፣ ቀበሌ ላይ ወረዳ ላይ ብልጽግና ነኝ የሚል አለ። ከገዱ በላይ አብይ አህመድን የቀረበ አለ ወይ? ከገዱ በላይ ለአብይ አህመድ ቅርብ የነበረ ሰው አለ ወይ? አሁን ካሉት ብልጽግና ውስጥ በእውነቴን ነው የክልል ፕሬዝዳንቶች ሁሉንም ብንወስድ ከገዱ በላይ ከለማ መገርሳ በላይ ከነ ታዬ ደንዳ በላይ ከነ አሁን አሜሪካ ሀገር ያለው ዶክተር ሚልኬሳ ሚደጋ የሚባለው የወጣ የኦሮሞ ወጣቶች እንትን የነበረው እንግዲህ ከነሱ በላይ ለአብይ አህመድ ቅርብ የሆነ ማን አለ? ምናልባት ምንድነው በፈረንጅ በእንግሊዝኛ የሚባለው ሞር ክርስቲያን ዳን ደ ፖፕ የሚባል ነገር አለ። ማለት አንዳንድ ከጳጳሱ በላይ ክርስቲያን ነኝ ብሎ በመጻደቅ ካልሆነ በስተቀረ አንድ ሰው ተነስቶ እኔ ከገዱ በላይ ነው እንትን የነበርኩኝ ለአብይ ቅርብ የነበርኩኝ አውቀዋለሁ ብሎ ካልተመጻደቀ በስተቀር አሁን ከገዱ በላይ አብይን የሚያቀለም ያመነውም የለም። አብይን ያመነ የለም ከገዱ በላይ ከለማ በላይ አምነውታል። በጣም ነው የተሸወዱት እና ጸጸት ነው። በጣም ነው የተጸጸቱት። ይሄ ሰው ክፉ ነው፣ መጨረሻ ላይ ደካማ እና ክፉ ነው ብሎ ነው የተጸጸተው። የኢትዮጵያ መሪ እንዲሆን ድጋፍ መስጠት የእሱም ተሿሚ እንግዲህ ከእሱ ደግሞ ተሹሞ ደብዳቤ አብይ ፈርሞለት ተሹሞሃል ብሎ ሲሰጠው እሱንም ጸጽቶታል። በአብይ የተፈረመበትን ሹመት በመቀበል ጸጽቶኛል፣ ከአብይ የሹመት ደብዳቤ መቀበል። እንግዲህ የህይወት ታሪኩ ነው፣ ሲቪ ውስጥ ይኖራል። በጣም መጥፎ ነው ነገር፣ ቋሚ ነው፣ በቋሚነት የምነሳ ጉዳይ ነው እና በጣም ጸጽቶኛል ነው ያለው። ከህይወቱ አንዱ አካል ስለሆነ የዚህ አካል አገዛዝ ሆኖ ደግሞ በህዝቡ ላይ በተፈጸሙ እሱ እያየ ነበር ይሄ ወታደራዊ ፖለቲካዊ ጥቃቶች ህዝብ ላይ ሲፈጸሙ እልቂቶች
እንግዲህ በመላው ኢትዮጵያ ማለት ነው ሱ በአማራ ብቻ አይደለም ትግራይ በኒሻንጉል ጋምቤላ ኦሮሚያ ሲዳማ ሶማሌ ይህ ሁሉ ላይ ሲፈጸም ወታደራዊ እና ፖለቲካዊ ጥቃት ህዝቦች ላይ ሲፈጸም መፈናቀል በሚሊዮኖች ዜጎች ሲፈናቀሉ አፈና ሲደረግ በጣም እና ህዝቡ ላይ ስነ ልቦናና አካላዊ በደሎች በአጠቃላይ በጣም ሲደርሱ እኔ አይቼ አለመታገለ ነው ያለው አለመታገለ ይጸጸተኛል ነው ያለው ይሄ ሰው አምባገነን እንዲሆን አሁን የደረሰበት ቦታ እንዲደርስ የኔ እጅ አለበት ነጸጽቶኛል ባለመታገለ እንደዛ ሆኗልና በተለይም አማራን ህዝብ ነው ያለው ማለት አሁን የፖለቲካ መሰረቱና ትግሉን ገባበታለው ያለው አማራ ስለሆነ ስፔሲፊካሊ ወደዛ የወሰደ ይመስለኛል ኦቨርኦል ግን የኢትዮጵያ ህዝብ ነው የጠየቀውና እኔ አሁን ብልጽግና ጋር ሆኖ እንግዲህ ከገዱ በላይ እኔ አብይ አህመድ ቀርባለሁ ከገዱ በላይ አብይ አህመድን አቃለሁና ጥሩ ሰው ነው እንግዲህ ከእንትን በላይ በመስከር ማለት ነው ማን ያርዳ የነበረ ነው አይደል ማን ያርዳ የቀበረ ነው ይባላል አይደል ትሞላልኝ ያለ በኋላ እንት ነው እቺና የሆነ የነበረ ሰው ነው መናገር ያለበት ነው አይደል ቦታው ላይ ምስክር መሆን የሚችለው በአይን ያየ ሁኔታው ላይ የነበረ ሰው የሚል አባባል ነው አይደል ማን ያርዳ የነበረ ማን ያርዳ የነበረ ማን ያርዳ የቀበረ ኦኬ ሶ ይሄ ሆኖ አሁን ከገዱ በላይ እንግዲህ አብይ አህመድን አውቃለሁ በቅርበት አውቃለሁ ከብሬ አቅጃለሁ አብሬ አለም ትልማውጥቻለሁ አብሬ ስትራቴጂ ይመል ሰው ይኖራል ስለዚህ ሳያውቁ መደገፍ ነው ለማለት ነው አሁን የቀሩት ሳያውቁት እየደገፉ ናቸው የሚባነኑት ቀን ደግሞ ከገዱ በላይ ነው የሚያዝነው አሁን ገዱ ከተጸጸተው በላይ ነው የሚሰጠው ብዬ አስባለሁ በርግጥ አሁን በሱ ዙሪያ ያሉትም አሁን ልክ እንደገዱ አያውጡ እንጂ አሁን ሰዎች እስር ቤት እንዳሉ ነው ራሳቸው ነው የሚቆጥሩ ከሚኒስትር ጀምሮ ክልል ፕሬዝዳንት አብይ የጻፈውን ሼር ያላደረገ በፌስቡክ ገጹ ሼር ያደረገ በደቂቃዎች ውስጥ በሰከንዶች ውስጥ እሱ ፖስት እንዳደረገ ዊድን ሰከንድስ የአብይን ፖስት ሼር ያላደረገ የክልል ፕሬዝዳንት ዋስትና የለውም በስልጣኑ ሶ ኢሚዲየትሊ ነው የሚታየው ሼር ያደርጋል እሱ የተናገራትን ነገር እንት ማለት አለበት ሌሎችን በዛ ይቀባበላል ይሄ ቆይ የሄሉ የእንትን ጉዳይ ነው ሆነባቸው አሁን በነጻ ህልና ማሰብ እኮ የለም ስለዚህ ሰዎቹም አሁን ውስጣቸው የገዱ አይነት ጸጸት አለ የጸጸት ኤሌመንት አለ አጨብጭቡ ሲባል እኮ ሲያጨብጭው አይደለም ይሉ ሚኒስትሮቹ ተሰብስበው እሱ ድግስ ባዘጋጀ ቁጥር እየተሰበሰቡ አጨብጭቡ ዳንኤል ክብረ ሲናገር አጨብጭቡ እኔ ሲናገር አጨብጭቡ ያጨብጭባሉ ምን ያሩ ካላጨብጭቡ መከራ ነው ተሽቀዳደሙ ሰላም ካላሉ መከራ ነው ልክ የታየ የጣፈንታ ማለት እኮ ነው የሚገጥማቸው ሶ ለዛ ብለው ነው እንጂ አሁን ሁሉም እንትን ያለበት ነው ሰውየው ላይ ተስፋ የቆረጠበት ያወቀበት የነቀበት ሂደት ውስጥ ነው ያለው ግን እድል ነው የሚፈልጉት በያስባለው አሁን ኦልሞስት እንደታሰሩ ነው የምትቆጥረው እንደታሰሩና በጣም በአደገኛ እንትን ውስጥ እንዳሉ ሰዎች ማለት ነው በግድ ያ ለምሳሌ አንድ ሰው ካፕቲቭ ከሆነ በኋላ ጦርኛ ከሆነ በኋላ ቆይ ምናገረው ራሱን አይደለም ከታሰረ በኋላ ሶ በዛ ልክ ነው በዛ መንታሊቲ ውስጥ ያሉ ሰዎች ነው ብየነው ማሰውና ግን ሌሎችን የሚያስተላልፈው መልእክት እንግዲህ በጣም ጥልቅ ነው ከነ በላይ ከገዱ በላይ አብይን ማቅስከለለ ድረስ ገዱ ያለው ነገር ስለ አብይ ትክክለኛው ነገር ብዙ ሰዎች ተናግረዋል ይሄ ሰው ክፉ ነው ይሄ ሰው መጥፎ ነው ደካማ ነው እነ ልደቱም በደንብ ገምግመዋል እነ ታየም ገምግመዋል አሁን ገዱም ደግሞታል ሶ እንግዲህ ለብልጽግናዎች በጣም ከባድ መልእክት ነው የሚያስተላልፈው ብዬ አስባለሁ ነው በኩሌና ገዱ አሁን ለውጥ ሳይሆን ለውጥና ቀውስ ሆነና አለ እኔ ለውጥ አስቤ ለውጥ ተልሜ ግን ነውጥና ቀውስ ነው የሆነው እኮ ነው ያለው ለህዝብ ለውጥና ቀውስ ዜጎች የኢትዮጵያን ህይወት የሚበላ ሆነ ጥቅላ በጥቅላል የሰው ህይወት የሚበላ ፍርሃት ነው የመጣው ሰው የሚበላ የሚያጠፋ ዜጎችን እየበላ የሚያጠፋ ፍርሃት ነው ያመጣው ያዋለድ ነው ያለው ደግዱ ሶ ስለ ሰዎች በፖለቲካ አመለካከታቸው በብሔር ማንነታቸው በሚከተሉት እምነት በጅምላ በኢንዲቪጁዋል አይደለም ፕሮሰኪዩሽን በኢንዲቪጁዋል አይደለም አሁን ፐርሰኪዩሽን ኢንዲቪጁዋል ኬዝ ኢዝ ጅምላ ኮን
ጅምላ ነው ያለው። ጅምላ ማለት እኮ ቡድንን በሆነ ነገር ፈርጀ ማሳደድ ነው። ትናንት ትግራይ ነበር፣ አሁን ደግሞ አማራ ነው። አሁን ደስ የሚለው ፓርቲ እንደነው በአማራው ኬዝ ልክ እንደ ትግራዩ ሰው በጥላቻ ከጥላቻ እንትን ወጣሎ ሞስ ከኢትዮጵያ ውስጥ ማለት ነው። መገዘብ የሚቻለው 2011 ላይ እሱ ልክ አብይ አህመድ እንደተናገረው ሰው ለጥላቻ ተርቦ ስለነበረ እኔ ጥላቻ ቀምመሽት ሁላቸው በመደመር ውስጥ አርጌ እና ሳይገባቸው ገዙና በኋላ መንገድ ላይ ቆመው መደመር ምንድነው ይሉኛል። አሁን ስነቁ መደመር ምንድነው ያሉ ይጠይቁኛል። ስባንኑ መደመር ማቆ ያልገባችሁ ይሄን ለጥላቻ ተርባችሁ ስለነበረ እኔ የፈለገ ጥላቻ ቀምመብ ሰጣችሁ በወጀብ በመንጋት ደግፉኝ ነበር አለ። ግልጽ እንደፈልጥ ቆነ ተናገረ። ግልጽ እንደተናገረው ማከላው ኮሚቴ ሰብስቦ ማለት ነው። ሶ አሁን የዛን ሰዓት የነበረው ድባብ በትግራይ ላይ በትግራይን ታርጌት ያደረገ ጥላቻ ሲዘራ ሲነዛ ይቀበል ነበር። ገበያው ይፈልግ ነበር። የሱን ፕሮፓጋንዳ የሱን የጥላቻ መልእክቶች በጣም ይፈልግ ነበር። ይቀበል ነበር ገበያው ዲማንዱ ነበር ማለት ነው። እሱም ዲማንዱ ሃይ ነበር አለ። መግለጫውን ዳይ ወደ ኋላ በቪዲዮ ቃል ማይት ይችላልላችሁ ማለት ነው። በቪዲዮ አለ ዲማንድ ሃይ ነበር አለ ለነኝ ለጥላቻ መልእክቶች። ሶ እኔ ፕሮዲውስ ያደረኩ አቀብል ነበር ቶሎ ኢንፎርማል መንገዶች አለ። ሶ አሁን ግን የአማራ እንት ላይ ስንመጣ ሰው ሰልችቶታል። ጥላቻም ይሰለቻል። ሰው ሰልችቶታል። አሁን እኮ አማራ እንዲህ ነው ብሎ ይፈልግ መስል ሞከረም አይደለም ሳብቋል። አብይ አህመድ እኮ ሄዶ ሰው በአማራ ላይ በማንነቱ ደግሞ እንድነሳ የተቻለውን ያህል ቆጥሯል። ወደ ደቡብ አካባቢ እኮ እንትን አብስቷል። ባይዘ የአማራ እንትን ሊጀምር አካባቢ ታስታውስ እንደሆነ ከኮረ ነገኛዎች እኮ አንደ ሆሳና ይያሉ ያን ነገና ክልል አልተከፋፈለም ነበር። ባይዘ ማለት ግን አዲሱ ክልል አልተፈጠረም ነበር። አንደ ሆሳና ይያሉ አንድ ሌላ ይያሉ በቀንዲ አፕሮች ማድረግ ጀምሮ ነበር። ለዛ ኢንፎርማል እንትን ለመዝራት ማለት ነው። የሆነ ይህ መደበኛ እንትን ለመመስረት ልክ እንደ ኦሮማራው ማለት ነው። ሶ ግን ሰው አልተቀበለው። ሶ አሁን ስታይ ይሄ ስርዓት አጠቃላይ ኢትዮጵያን ጥላቻ ሲያከባብ ሁሉንም በተራ ጦርነትን እያቀደ እንትን ይያለ አገሪቱን ኢኮኖሚና ማህበራዊ ልማቶችን አውድሞ አገሪቱን ባዶ እጁን የሚያስቀር ስርዓት ነው የሆነው። ያሳዝናል እኮ ገዱ እንዲስጸጸት ዲሱልም አገር ዲሃደግ ውስጥ የነበሩ እንትኖችን እናርማለን ነው ያለው። ኢህአዴግ ውስጥ የነበሩ ክፍተቶች ከማጎኖችን እናርምና ጠንካራ ጎኖችን በፖሊሲና በአሳሰብ ደረጃ የነበሩ ደካማ ጎኖችን አርመን እንድናስቀጥላለን ነበር ያልነው አይደል? ሮድ ማፑ ይሄ ነው ለውጣለን። ሮድ ማፑ ይሄ ትክክል ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ሲለቅ እኮ ኢህአዴግ 17 ቀን ተቀምጦ ሮድ ማፑን ያወጣው አዲሱ ጠቅላይ ሚኒስትር መፈጸም ያለበትን 1 2 3 4 5 አንድ ሁለት ሶስት አራት ቀጥ ቁጭ ነው ያደረገለት። እሱ ግን ልክ እንደመጣ ይሄን ወርውሮ ይሄን ሮድ ማፕ እንደገዱ ያወጡት ኃይለ ማርያም ያስረከበው ወርውሮ ነው ራሱን እንትን ማድረግ ጀመረ። ሶ ገዱ ይሄን ተመልክቷል ሲወረወር ቢያንስ ለማኮ እንትን አርጓል አይደል? ለማ መገርሳ እሱ መደመር ሲያመጣ ምንድነው መደመር ምንድነው አለ ዴ ምንድነው መደመር ምንድነው ብልጽግና አለ ለማ አይደል? እንደዛ ከሆነ በግልጽ ነው የጠየቀው። አይ ገዱ ግን በዛ ሰዓት አልጠየቀም ገዱ ያን ነው የሚጸጽተው። ባለ መታገል የሚለው እቺ ፖይንት ናት። እንደዛ አይነት ፖይንቶች ናቸው። ታድር ሲያስጥ እኔ አልታገልኩም ዝም ብያለሁ ጸጽቶኛል። እነ ለማም ሲታገሉ ገዱ እንትን አላለምና አይ ቲንክ በጣም ይሄ እኔ እንትን ይመስለኛል ለነሱ ትልቅ ትምህርት የሚሰጥ ይመስለኛል። እኔ እና ተጠያቂ ሆናለሁ ያለው ደግሞ ለኔ በጣም ትልቅ ነገር ነው። ባይዘይ ገዱ እኔ ከሀገር አልበልጥም በቃ አንድ ትልቅ ፖለቲከኛ ማለት ያለበት አይ ቲንክ ይሄ በጣም እንደ መጀመሪያ ሀገር ይዳን ይሄ ሰው ሀገር እያጠፋ ነው። ሀገር ይዳን ለዚህም ደግሞ ከአማራም የሚፈልገው ቀድሞ ወንደም የሚጠቃቅሳቸው እሱም የጠቀሰው አለ አይደል? የትግል ውስጥ ያሉ ህጸጾች የአማራ ትግል ውስጥ ያሉ ክፍተቶች ደካማ ጎኖች ታርመው ከጎረበት አገሮች ጋር በኢትዮጵያ ውስጥ ካሉ ሌሎች ህዝቦች ጋር እንዴት ማበር እንደሚችል መተባበር እንደሚችል የአመራር የስትራቴጂ የዓላማ መስመር በትክክል ተቀይሶ ትግሉ ወደ መስመር ይግባና መጀመሪያ ሀገር ይዳን ከዚህ ሰውዬ እጅ ሀገር እናላቀቅ
ምክንያቱም ይሄ ሰውዬ ምንድነው መናቅ አይቻልም ነው አሁን ምንም ማድረግ እንደማይችል ይታወቃል ከፖዚቲቭ ነገር አንጻር አይደል ያለው ከልማት አንጻር ከመርት አንጻር ምንም ማድረግ እንደማይችል የታወቀ ነው ግን እድል ባገኘ ቁጥር በየእለቱ ሀገር የማፍረስ አቅሙ በጣም እየሰፋ ነው እየመጣ ዝም ብሎ ማለት ተገቢ አይደለም ሶ እኔ ከሀገር በላይ አይደለሁም ትግል ይደረግና ባስቸኳይ ይሄ በፍጥነት ተወግዶ ከዚህ በኋላ በሚመጣው የሽግግር ሂደት ውስጥ እኔም ተጠያቂ ከሆንኩኝ ሊጠየቅ ነው ከሀገር አልበልጥም ነው ደስ ያለኝ ፓርቲ ይሄ ነው ባይዘ አይ ላይክ ዚስ ፕሪሼት አደርጋለሁ ተጠያቂ ልሁን አለ ኃላፊነት ወስዳለሁ አለ ከሀገር አልበልጥም ማለት ነው ብዙዎች እንደዛ ማለት አለባቸው ብዬ አስባለሁ ብዙዎች የሱን እንትን ሲደግፉ የነበሩ ሰዎች ግለሰቦች በተለይ የአብይ አህመድን የጦርነት ድግሶች ደቦ የጦርነት ደቦች ሲደግፉ የነበሩ እንትን ማለት አለባቸው ብዬ አስባለሁና ይሄ በተለይ እንትን ያስቀመጠው አሁን አንዳንድ አማራ ኃይሎች ላይ ቀድም ወንድ አንተ ማንስተሃል ግን የአማራ ኃይሎች አካባቢ ያለውን ህጸጽ እሱ ያነሳው በደንብ መሰረታዊ ሊሆን ተደርጎ ሊወሰድ የሚገባው ስልጣን ላይ ያለው ኃይል የአንድ ግለሰብና ቡድን አላማና ፍላጎት ከመስጠብቅ ውጪ የማንንም የህብረተሰብ ክፍል ፍላጎትና ጥቅም የማስጠብቅ አላማ የሌለው ኃይል ነው እሱን አንዳንድ ወለጋ ሄዶ የኦሮሞ መንግስት ነኝ ጠብቁ ከቡራዩ ህዝብ እየተገለብጦ እየመጣ ነው አዲስ አበባ መንግስትን ነካብኝ ብሎ ከዱከም ከሰበታ ህዝብ እየመጣልኝ ነው ወጣት ተነስተ እንዴት መንግስታችንን ነካችሁ ብሎ እየመጣልኝ ነው የኦሮሞ መንግስት ነኝ ብሎ ለመነገድ ይፈልጋል በኦሮሞ ብሔረሰብ ስም በኦሮሞ ብሔር ስም ባልታገለበት ታግሎ በማያውቀው እና ይሄ ገዱ በትክክል ዲፋይን አርጎታል ይሄ ቡድን ዘራፊ ቡድን ነው የዝርፊያ ቡድን ነው በሆነ አጋጣሚ የተገናኘ በጣም የተራበ ነው በጣም very voracious በቃ ምንም በቃ የማይጠግብ ምዘርፍ ቡድን ነው እንጂ ለኦሮሞ ጥቅም የቆመ አይደለም ስለዚህ አንዳንድ ቦታው አንዳንድ ገዱ የተቻቸው የፕሮፓጋንዳ ስልቶች በስፔሻሊ በዳያስፖራ አካባቢ ያሉ ለምሳሌ ኦሮሞማ የቡድኑን እንዳለው ነው ባል ነበር እስኪ የቡድኑንም እናነሳለን ግን እንደ ሀገር የኢትዮጵያ ፖለቲካዊ እብደቱን እብደት ነው የሚባለው ዞሮ ከ2008 ከ2007 እስከ 2010 ዓመት ምረት የነበሩ ጊዜያት ሀገራዊ እብደት የታየባቸው ዓመታት ናቸው እነዚህ እንግዲህ 2010ን ብቻ ያበቁ 2014 እስከ 2015 ድረስ እብደቱ ቀጥሎ 1.23 ሚሊዮን የሚጠጋ ዜጋ እንዲቀጠፍ ምክንያት ሆነዋል ስለዚህ ይሄን እብደት ሊያስቀር ይችላል ወይ አሁን የገዱ አንደርጋቸው ሊክ እንደሳቸው ያሉ ትልልቅ የሚባሉ የብልጽግና ሹማምንት በዚህ ደረጃ እየወጡ ብልጽግና ውስጥ ያለውን ጥፋት ሁከት ሀገር ላይ የሚደቅነውን አደጋ ማጋለጣቸው ምናልባት ሌሎችም በዚህ መንገድ እንዲጓዙ ማድረግ ይችላል አይችልም ብዙ የምንጠብቃቸው ነገሮች አሉ ግን ሀገሪቷን ከእብደት ሊያድን ይችላል ፖለቲካዊ እብደቱን ሊያስቀር ይችላል እንደኔ ይሄ ትልቅ ህክምና የሚፈልገው ነገር ነው ፖለቲካው ታሟል እና አሁን ታዩ ጥሩ ነገር ያነሳው ፖለቲካ የታመመው 2010 ጀምሮ አይደለም 2008 ጀምሮ ነው መታመም የጀመረው በነገራችን ነው 2008ም አይደለም እንትና ስናገር ምናልባት ሰው አንዳንድ ጊዜ እንግዲህ አንዳንድ በጥላቻ መታወር አለ ሰዎች የሰውን ዕውቀት የተላላቆችን ዕውቀት ያለመቀበል የምንጥርብ በጣም የሚያሳዝን ነገር አለ በረሰት ስምዖን የፈለገ እኔ አሁን ምንም ከኛ ጋር እንትን የለውም ለምሳሌ አይደል እንዴ ግን የምናገራቸው ነገሮች የሱ እይታዎች የሚጠቅሙ ከሆነ እኔ አያለሁ እሰማለሁ ስለዚህ በረከት ያደረገው ኢንተርቪው ሰው ሄዶ ቢያይ ትክክለኛ እንትኑን መቼ እንደጀመረ ይገልጻል ከ2003 ዓመተ ምህረት ጀምሮ ኢህአዴግ ውስጥ የነበረ መበስበስ ነው አዲሱ አመራር መገምገም አይፈልግም አትንኩኝ እና አብይ አህመድ ማለት እኮ አዲሱ አመራር ሲባል ያን ወደ ፊት ይወጡ ደን በድህረ መለስ ሞት ጠቅላይ ሚኒስትር መለስ ዜናዊ ሲሞት ኢሚዲየትሊ የኃይል እየገነገነ መጣ ግምገማን ባል ነገር ቀረ ቡድንተኝነት በድርጅት ውስጥ ሰፋ በቡድን መጠቃቃት ቡድን እየፈጠሩ እንት ማለት ይሄ ባህል ሰፋ ነው ኢህአዴግ ውስጥ እየተዳከመ መጣ ድርጅቱ ስለዚህ ውስጥ ውጭ ከድርጅቱ ውጭ ምን መፈለግ ጀመረ አንዱን ለማጥቃት ውጭ ላይ አለያዝ መፍጠር ጉድኝት
መሪህ አልባ ጉድኝት ከውጭ ኃይሎች ጋር ከድርጅት ውጭ ካሉ አካላት ጋር መፍጠር ተጀመረ። 2005 በጣም እንትን ያለመጣ በድህረ መለስ ሞት በተለይ ማለት ነው። በጣም ተታረነ። ደን 2008 ላይ እንዳየነው እዛ ጋር አብሮ የወሰኑትን ጉዳይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኮ ሰብስቦ በሚኒስትሮች ደረጃ እና አብይ እኮ ውሳኔውን ወዲያው እኮ ነው እንትን የሚያደርገው አይደል? ያስተላልፋል እኮ አብይ አህመድ ኢሚዲየትሊ ነበር የሚያስተላልፈው። ምንም እንትን አይልም። ሶ እንዲህ አይነት ባህል ዲሲፕሊን የዲሲፕሊን ጥሰትና ኢቭን ከዲሲፕሊንም አልፎ የአብይ ከዛ ያልፋል። የድርጅት የውስጥ ዲሲፕሊን አለም የሀገር ጥቅምንም አሳልፎ የመስጠት ጉዳይም ጭምር ስላለበት ማለት ነው ለኤርትራ። እና አሁን ይሄ ነገር መዳን ያለበት 2008 ላይ ሲጀመር የመንጋነት እንድገነግንና መንግስት ዝም ይያለ እንበልና አሁን እንደምሳሌ ላንሳ let me side ጎጃም ላይ ጎንደር ላይ ሰዎች ቤተክርስቲያን ውስጥ ተወግረዋል። ጎንደር ማንንም የሚያፈራም እኮ ልብ ነው የሚናገር። ጎንደር ውስጥ እኮ ጎንደር ላይ ሰዎች በማንነታቸው ተለይተው ቤተክርስቲያን ለመደበቅ የሄዱ ዜጎች እኮ ተወግረዋል። ይሄ እኮ ያለ ታሪክ ነው። ፋክት እኮ ነው። ግራውንድ ያለ እኮ ነው። በማንነታቸው ተለይተው ንብረት በማንነት ላይ ተለይቶ ንብረት መዘረፍ ተጀምሯል። ጥቃት ማንነትን መሰረት ያደረገ 2008 ነው ማለት ማን እንትን አለ ለምን በማንነት ጥቃት አደረሳችሁ ብሎ ይነገዱ ተናግረው ነበር እንደ በሰዓቱ ለነኛ ዜጎች ፕሮቴክሽን ሰጥተው ነበር እንዴ? አልሰጡም እኮ። አን ወጃም ላይ እንትን አልተወገረም። የአዲስ ዩኒቨርሲቲ አንድ ጥናት የሄደ ሰው ሁሉ እንደሞታ አቃሉ አንድ ሪሰርቸር በድንጋይ አንድ አይደሉም በነገራችን ላይ ሶስት ናቸው። ኦኬ አይ ማለት እንትኑን ነው ማስታውሰው ሶስት ናቸው መሰለኝ። ሶ እነኛ አይነት የመንጋ ፍርዶች ሲሰጡ ባይዘው እኔ በአማራ ክልል ብቻ አይደለም ይሄ ነገር እየሆነ የነበረው በመላውም ኦሮሚያ ሲደረግ ነበር። እኔ ራሴን እንደ አብነት ባነሳለ ራሴን ማለት ነው ሚ ማይሰልፍ እኔ እኮ እንደዚህ ለመንጋ ጥቃት ተጋልጬ ማለት ነው መስከረም 18 2009 ላይ በዛው ልክ እኮ ለመንጋ ጥቃት ተጋልጬ በአፈና ታፍኖ ጫካ ተወስዶ ከተደበቀና እንትን ያለ አካል ነኝ። በህግ እንኳን መጠየቅ አልተቻለ። አፋኞቹ ማስጠየቅ አልቻለ። እንኳንም ነው እየተባለ የነበረው። እኔ እኮ ራሴን እንደ እንትን አልሰማኝ በመላው ኢትዮጵያ ሻሸመኔ ላይ ሰው ተዘቅዝቆ እንትን አላለ። አንድ ዜጋ እኔ እንግዲህ በደንብ አልተጣራም የምን እንደሆነ ፍትህም አላገኘም ይሄ ዜጋ ተዘቅዝቆ ተሰቅሏል እኮ ሰው በየቦታ ሲገደል አልነበረም? ስለዚህ ሲያለማምዱ ነበረ። እና አሁን ይሄ ነገር መታከም አለበት። በረከት ስምኦን የተናገረውን ኢንተርቪው ሰምተናል ብዬ አስባለሁ። በረከት ስምኦን የአማራ ክልል ምክር ቤት አሁን የወሰናችሁት ውሳኔ መልሶ እናንተን ይበላል። ይሄ የመንጋ ፍትህ የማይልቅ ደማንድ ይፈጥርና መልሶ እናንተን ይበላል ያለው አስጠንቅቋል። እዚህ በጣም መሰረታዊ እንትን ነው የሰጠው። የኢህአዴግ ውስጥም እንዴት እንደነበረ ችግሮችን አምጥቶ ገልጿል። ሶ ይሄ ነገር የነገዱ አሁን ብቅ ማለትና እንደዚህ ማለት ብቻውን አገር ያድናል የሚል እንትን የለኝም። ግን ምንድነው ይቅርታ የሚጠይቁት ከዛ ጀምሮ ነው መሆን ያለበት። ስህተቱ ከዛ የአብይ ብቻ አይደለም። አሁን የአብይ ብቻ አይደለም። አብይ በዚህ ስህተት ውስጥ ነው የተጠቀመው። እሱ የደላላ ባህሪ ስላለው እንግዲህ እንትና የጻፈው ዶክመንት ማነው መጽሔት ባለፈው አቅርበናል። ማነው ይሄ ጋርድነር ቶም ጋርድነር የጻፈው መጽሐፍ ባለፈው አቅርበናል። እና በ15 ዓመቱ እዛ ጅማ በሰፈሩ ውስጥ የእናቱን የትዝታ የወይዘሮ ትዝታን ጠጅ እየጠጣ ጫትም እየቃመ በዙሪያ ያሉ ጫት ቤቶችንና ጠጅ ቤቶችን ብጥብጥ ያደርግና ሰውን አጣልቶ ሰው ሲበጣበጥ እሱ በመሃል ሹልክ ብሎ በአሪፍ ቋንቋ ከመሃል ያመልጣል። እና አንድም ጊዜ አልተያዘም፣ ተይዞ አያውቅም። ግን የሚያጣላው እሱ ነበረ የሚያጋጨው። እንግዲህ ኦህዴድ ውስጥ ሆኖ በዚህ ሲያማታ ምናምን ሲያደርግ እስከ ላይ ወጣ። ይሄ ስርዓት ነው ሳይገመገም። ግምገማ መጥፋቱ እኮ ነው። አባል ሆነ የኢህአዴግ እንዲበላሽ ያደረገና ወደ ላይ ወጣ። ስለዚህ አሁን ጥፋቱ የአብይ አህመድ ብቻ አይደለም። ስርዓታዊ ነው፣ ወደ ህዝቡ ገብቷል።
መጸጸት ካለባቸው ከዛ ጀምሮ እንደገዱም ይሁን ሌሎች 2008 ከ2008 ከዛ በፊትም ያሉ ነገሮች ካሉ እነኛ የመንጋ ፍርዶች እንዴት ይታረቃሉ? አሁን ገድቆ እኔ በኋላ መጣለሁ ብዬ ነበር የሱ ንግግር ላይ ማለት ነው። ለመሰለ ይሄን ነገር ይዤ ነበር በኋላ መጣለሁ ብዬ ነበር መሰለ አንኛ እንትን አላለም ለማንሳት ካል ምን አለ መሰለ እኔ እንትን አልኩት አን እሱ ገዱ ለው ይሄን አባባል ማለት ነው ማይንድ ዩ እንደዛ የሚልበት አርጊመንት አለ ከጽሁፉስ ማለት ነው አሁንም ቢሆን በቅንነት አሁን አንተ ታጁ እንደጠየቀው ምንድነው ችግሩ ሰፋ አርጎ ያቢ አህመድ ብቻ ያቢ አህመድ ብቻ የሱ ብቻ ችግር አድርጎ መውሰድ ብቻ አይደለም እንደገዱም ድርሻ አለባቸው ለምሳሌ ለውጡ ኢህአዴግ ውስጥ የነበረውን ጠንካራ ጎኖች የሚያስቀጥል በሌላ በኩል ደግሞ ከውስጡ ያሳሰብና ያፈጸም ድክመቶችን ችግሮችን የሚያርም እውነተኛ ለውጥ የሚያመጣ ተስፋ ነበረኝ አለ እና ለዛ ነበር ለምንድን ነው እንት ያላለው ይሄ አሳማኝ አይደለም ምክንያት በዛ ምክንያት አይደለም ገዱ ይቆየው እስከ 2014 ይቆየው በዚህ ምክንያት አይደለም ያው ገዱ ዛራ ፕሪሼት አድርጊያለሁ ሲመጣ አይደል ፕሪሼት አድርጊያለሁ አፕሎድ አድርጊያለሁ ግን ደግሞ እነተኛ ምክንያት ፈልጋለሁ በዚህ ምክንያት አይደለም እዛ ይቆየው አብይ አህመድ እንደደገፈው በዚህ ምክንያት ይሄ አይደለም ለውጡ ትክክል ነው አይደል ነው ምንም አይደለም እሱም ይሁን ከጎኑ የነበሩ ሰዎች አሁን ብዙ ምስጢር ማውጣት አለባቸው መደበቅ የሌለባቸው ነገሮች አሉ። የትግራይ ጦርነት ሲታቀድ ኤርትራ ጋር ስምምነት ሲደረግ ገዱ አንዳርጋቸው ያቃል። የጦርነት ፕሮጀክት ሲቀርጽ ገዱ አንዳርጋቸው ያቃል። ያስቱ ከማውጣ አሁንም ይቀርባል ማለት ፈልጌ ነው ይቀርባል። ማውጣት አለበት አንድ እሱ ሌላ አይደለም ጠንካራ ጎን የሚያስቀጥል ድክመት የሚያርም ከሆነ አሁን ህወሓት ለታርጌት ኢህአዴግ እንደ ኢህአዴግ ጥፋት አጥፍተናል ብሎ ይቅርታ ጠየቁ አይደል? ገዱ እንደዛ ከሆነ ምክንያት አብይም እኮ እንደ ኢህአዴግ ነው ያጠፋ ነው ብሏል። ኃይለ ማርያም ይወርደው እኮ እንደ ኢህአዴግ ነው ያጠፋ ነው ያለው እንጂ ህወሓት ነች ያጠፋችው ነው ያለው። ታዲያ አብይ አህመድ ህወሓት ብቻ ተጠያቂ አድርጎ ሲያጠቃ ፖለቲካዊ ጥቃት ሲያደርስ በህወሓት ስም ደግሞ አጠቃላይ የትግራይ ተወላጆችን ሲያጠቃ የገዱን አይነ ሸፈነው ድር የትኛው ሸረሪት ያደረችው ድር ነው? የትኛው ሸረሪት ያደረችው ድር ነው? አይኑን የጋረደው ታርጌት አድርጓል። ህወሓት ብቻ ነች ብሏል። ታርጌት ድርገ ነው ትግሬዎችን። ስለዚህ እኔ እሱን አይደለም እኔ ሀዲዱን ስቷል ለምን አላለም ያን ሁለተኛ ነው ዮሐንስ በኋላ ነው አሁን እንግዲህ ታስሯል እናዝናለን በእውነት ታስሯል። ክርስቲያን ታደለም ዮሐንስ ወያለውም ታስሯል። በጣም ያሳዝነው ማለት ነው። የለውጥ በጣም የደገፈ ሰው ያልቀመሰ የለም መቼም። ሶ አሁን ዮሐንስ ወያለው ከፊት ያለው አሜሪካ ሄዶ ከፊት ያለው አረፋ ነው ለውጡን የምንመራው እኛ ነን ብሎ ለአሜሪካ ለአማራ ዳያስፖራ እዛ አሜሪካ ላይ ሲናገር ገዱ እኮ አብሮ ነበር እኮ። ሶ እንዲህ ሲል አንዱን አረፋ ይያለ አንዱ የለውጡ አካል ማለት ነው አንዱ ሌላውን አካል አረፋ ነው ይያለ እኛና አረፋ የምን ነገር ሲናገር ገዱ አንዳርጋቸው አርሞት ነበረው ዮሐንስ ባያለው ምን አለው? አሁን እነ በረከት ላይ የመንጋ ፍርድ ቅድም ነገርኩ ማለት ነው ቅድም ነገርኩ እነ በረከት ስምሆንም ሌሎችም ላይ የመንጋ ፍርድ ሲፈረድ በመንጋ ፍርድ ሲፈረድባቸው ጥፋት ካጠፋ ለምን በህግ አይጠይቁ? ዋን ነው በረከት ከህግ በላይ አይደለም መጠየቅ አለበት። ግን በመንጋ ሲፈረድባቸው ሲጮህባቸው አሁን እዚህ ገባ እዛ ሆቴል ወጣ ምናምን እያደረ በእሱ በለለበት ሆቴል እየተወገረ ማርቆስ ላይ እሱ በለለበት እየተወገረ ገዱ አንደርጋቸው እኮ እንትን መስሎ ነበር ምን ለማድረግ ምን አደረገ ያነ ማለት ነው። ይሄ እንግዲህ ገና መጀመሪያዎቹ ነው የምነግረው ያነ ምንድነው አይኑን እንትን ያደረገው ምንድነው የነበረው ሚና ምንድነው? ሶ አሁን በወቅቱ የነበረው ምንድነው በአጠቃላይ እኔ ገዱ ምክንያት ለውጡ ተስፋ ያለው መስሎኝ ነበር ያደግ ውስጥ ያሉ ነገሮችን ለማረም ብቻ መስሎኝ ነበር ያለው ነገር አሳማኝ የማይሆነው እነኚህ ሁሉ ነገሮች እየሆኑ እነኚህ ነገሮች ደግሞ ለውጡን ከሀዲድ እንደሚያስወጡ እየታወቀ በሱ አቅም ያለ ሰው በሱ ደረጃ ያለ ሰው እያወቀ ለመታገል ለምንድነው ዳተኛ ይሆን
ይሄስ ቢሆን አሳማኝ ነው። አንደኛ የሽመልስ አብዲሳ ቡድን አሳማኝ ነው። የሽመልስ አብዲሳ ቡድን ያደረጋቸው በዚህ ደረጃ ልጆቻቸውን አምነው ጥፋቶቻቸውን ተቀብለው መንጣታቸው አንድ ትልቅ ነገር ነው። ይሄ ጥሩ ሙቭ ነው። ማናችንም አፕሪሼት እናደርጋለን። ነገር ግን አሁን እዚህ ጋር የተከሱት የብልጽግና ቡድን ሀገሪቱን ማስተዳደር ከጀመረበት ከ2010 ወዲህ በሀገሪቱ ልማትን ሳይሆን ጦርነትን አቅዶ በየተራ ለሁሉም ኢትዮጵያ ህዝቦች ለማድረስ በትጋት የሚሰራ ራሱ አቅዶ በሚፈጥራቸው ጦርነቶች ምክንያት ለደረሰው የሚሊዮኖች ኢትዮጵያውያን ሞት በቢሊዮኖች ዶላር ለሚፈጠር ወይንም ለሚቆጠር የኢትዮጵያውያን ሀብት ንብረት ውድመት መፈናቀል በአጠቃላይ አገዛዙ ተጠያቂ ነው ይላል። ማለት በሽግግር ፍትህ ደረጃ የብልጽግናው አገዛዝ በወቅቱ በተከሰቱ ችግሮች ዙሪያ ተጠያቂ መሆን አለበት። ይሄ ማንም የማይክደው ሀቅ ነው። ግን ቅድም እኔ ሀገራዊ እብደቱን ያልኩት ለምሳሌ ከ2007 ከ2008 ጀምሮ እስከ 2010 የነበሩ ኢህአዴግን ለመጣል የሚደረጉ ትግሎች በርካታ ኢትዮጵያ ወጣቶችን የበሉ ናቸው። በተለይ ከኦሮሚያ ክልል ብቻ ወደ 5,000-6,000 የሚጠጉ ወጣቶች ሞተዋል። ከአማራ ክልልም ከሌሎች አካባቢዎችም ተመሳሳይ የሆኑ ጥፋቶች ነበሩ፣ ግድያዎች ነበሩ። በስርዓት ደው የብሔረሰብ አባላቸው የሆኑት ኢህአዴግ አመራርነት ቦታ ውስጥ ያሉት ናቸው የተባሉትም የጥቃት ሰለባው ነው። ለምሳሌ ወላይታን መውሰድ እንችላለን፣ ትግራዊን መውሰድ እንችላለን። እንደዚህ አይነት ነገሮች ነበሩ። ማለት አሁን ገዱ አንዳርጋቸው ይህን ያስታውሳሉ ወይ? እሳቸውም የዚህ ትግል አካል ነበሩ። ለማ መገርሳም እዛ ውስጥ ናቸው። ሌሎችም እነ ጀዋር መሐመድም የመሳሰሉ ሰዎች እዛ ትግል ውስጥ የነበሩ ሰዎች ናቸው። ሽግግር ፍትህ የአሁኑ ብቻ ሳይሆን ሽግግር ፍትህ ሲመጣ ይህንስ ታሳቢ ሊያደርግ ይችላል ወይ? ዛሬ ላይ የኦሮሞ ህዝብ ምንም ለውጥ ላልመጣለት ነገር፣ ምንም አዲስ ነገር ላላየለት ነገር ውድ ልጆቹን ገብሯል። ያላነሱ 5,000-6,000 የሚጠጉ ቀላል አይደለም። 5,000-6,000 ኢትዮጵያ ውስጥ ጦርነትም ሞትም የተለመደ ኢቨንት በመሆኑ 5,000-6,000 ሲባል ሰው ብዙም አይደነግጥም፣ ብዙም አይገርምም። ግን የኦሮሞ ህዝብ 5,000 ልጆቹን ገብሮ ዛሬ ምን ውጤት አመጣ? ምንስ ድል አገኘ? ምን አይነት ጥያቄዎች ተመለሱለት? የሚለውን በራሱ መታየት ያለበት ጉዳይ ነው ብዬ ነው የማስበው። አሁን እነ ለማ መገርሳ ብልጽግና አልተመቸንም ብሎ ለቆ መውጣታቸው መሄዳቸው ብቻ አይደለም መታየት ያለበት፣ ሌሎችም በትግል ውስጥ የነበሩ ሰዎች አምጥተዋል። በዛ እብደት ብልጽግናን ወልደዋል። ምንም የማይካደው ነገር ብልጽግናን ወልደዋል። ከወለዱ በኋላ አልተመቸኝም ብሎ ጥሎ መሮጥ፣ ህዝቡን ለአደጋ አጋልጦ፣ ህዝቡን ለጥፋት አጋልጦ ጥሎ መሮጥ እኔ አግባብ ነው ብዬ አልወስድም። ብልጽግና የፈጠራቸው ጦርነቶች አሉ፣ እናውቃለን። አሁንም ቀጥለዋል። ብዙ ሚሊዮኖች ተቀጥፈዋል። ግን መነሻውን እንዴት እናየዋለን? እብደቱ መስተካከል አለበት ከተባለ ለማ መገርሳም ገዱ አንዳርጋቸውም ሌሎችም እዛ ቦታ ላይ የራሳቸውን ሚና ድርሻ የነበራቸው ሰዎች በዚህ ልክ ይህንም አንስቶ መጸጸት የለባቸውም ወይ? ያንስ ማን ነው የሚያነሳው? የዛ ህይወት አይደለም? የዛ ነፍስ አይደለም? የሚለውን ለማንሳት ፈልጌ ነው። እስኪ አሁን ወደ አንተ ልመለስ ወንዴ፣ ይህን እንዴት ታየዋለህ? መጸጸቱ እንግዲህ ካልቀረ ሂደቱንም ቢያዩት አቶ ገዱ አንዳርጋቸው ጥሩ ነው። በዚህ ደረጃ መንቃታቸው፣ በዚህ ደረጃ መነሳሳታቸው፣ ስህተት መሰራቱን ማመናቸው፣ ለዚህ ስህተት ትግቦ ራሳቸውም ድጋፍ ሰጡ እንደነበሩ መግለጻቸው፣ ተጠያቂነትም ካለ ለመቀበል ዝግጁ መሆናቸው ይህ ትልቅ ነገር ነው፣ ይበል የሚያሰኝ ነው። በኢትዮጵያ ፖለቲካ ታሪክ ታይቶ ተሰምቶ የማይታወቀው የመንግስት ከፍተኛ ባለስልጣን ሆኖ ውሳኔ ሰጪ ሆኖ ጦሩንም ፋይናንሱንም መሪ ሆኖ በዚህ ደረጃ መጨረሻ ላይ ሶሪ ማለት ትልቅነት ነው። ምንም ተጠያቂ ቢሆን እንኳን ከህዝቡ ውስጥ በመጡ ያቁስሉ ልድን የሚችልበት አማራጮች፣ አጋጣሚዎች፣ ድሎች ይፈጠራሉ። ይሄ ጥሩ ነገር ነው። ነገር ግን በሂደቱ የተፈጠሩ ስህተቶችን እንዴት ነው የምናያቸው? ብልጽግና ከተወለደ በኋላ የተፈጠሩ ስህተቶችን ወይንም የታወጁ እልቂቶችን ብቻ ማንሳት ሳይሆን 6,000 የኦሮሞ ተወላጅን ማን ያስታውሷል በአሁኑ ሰዓት? በተመሳሳይ መልኩ የአማራው፣ የወላይታው፣ የትግራይን ከ2010 በፊት የተፈጠረውን ማን ያስታውሳል? ይሄ ሁሉም እኮ የእነሱ ውጤት ነው። የአሁኑ ብልጽግና አመራር ሆኖ ወይንም ተሿሚ ሆኖ ሚኒስትር ሆኖ እየሰሩበት ብቻ አይደለም፣ የትግሉ አካል ነን ብለዋል። እኛ ደግፈን ወደ ስልጣን ያመጣ ነው ብለዋል። በዚህ ጊዜ የነበረውን ጥፋቱን ይቀበላሉ ወይ? ይህን ብታነሳ። አመሰግናለሁ ታቹ። እኔ ቅድም እንዲቴል ላልገባበት ነው እንጂ እነዚህን ጉዳዮች
ቀለል ባለ መልኩ አድሬስ ለማድረግ ሞክሬያለሁ። አሁን ጉዳዩ የቁጥር ጉዳይ አይደለም። ለነጥብ ስታነሱ እንደነበረው አይኔ አይ ዳውት ባለማርያም ግዜ በቀድሞ ጠቅላይ ሚኒስትር ከለውጡ የለውጡም አካል ዋንኛ የለውጡም አካል አሁን እኮ ሰውነቱን አይናገርምና ብዙ የተሸፈኑ ታሪኮች አሉ። እና ሰው ቤት ነው መሰለ ልክ ምርጣልቃሽ እንደሆነ ሁሉ የራሱ ወገን ጎሳ ውስጥ ይሆንና ያንድን እንትን የዛን ያጮሃል የሌላው በቂ ትኩረት አይሰጥ ወደዛ ከመጣ አይቀር እኔ ትኩረቴን አጠቃላይ ያው ሰነዱ ላይ ላርገውና አጠቃላይ ካማራ ላርገው ብዬ ነው እንጂ መግቢያው ላይ ብቻ ያለው በተለየ መልኩ ያማራ ከሚለው ጋር ተያይዞ እኔ ብዙ ከራሴ ጋር ስነቃቀርበት የነበረው ነው የነበረ እሱ ሳይሆን 5000 ሰው እኔ ባለማርያም ግዜ አንድ ሰው ኮርስ ግን ከህዝባዊ እንቢተኝነቱ ጋር ተያይዞ 5000 ሰው ሞቷል የሚለውን አይ ዳውት ግን የቁጥር ጉዳይ ዳዝ ማተር የሰው መሞት ጉዳይ የሚያስጨንቀኝ ህዝባዊ እንቢተኝነቱን ከጀርባውን ሲመሩ የነበሩት እነሱ ነው። አሁን የጋብቻው እኮ ነው ከጀርባ አሁን በአማርኛው መሰለ ግልጽ ስናረገው ለፍሮ ለመናገር እነሱ በድርጅታቸው ላይ ማግጣዋል ክደዋል ዋሽተዋል ጋብቻ ሲፈጽሙ ጋብቻ ከፈጸሙት አካል ጀርባ ሆነው ሌላ የራሳቸውን ትዳር አቋቋሙ። ያ ትዳር ለካውን ሲባል እንደነበረው መጀመሪያ ባለፈውም ስለው እንደነበረው ግንቡና አፍረስ ነው ከዛ በኋላ መነጋገር ይቻላል ነው ቀደም ሌላ አረፋ ነው እኛ ነን ለውጡን ስንመራው የነበረው እንደሚባለው ከዛ በኋላ መነጋገር ይቻላል ማለት ነው ከሁለታችን ማልታግሎ እንትን ያለ ስልጣን ነው ፍላጎታቸው የነበረው እና ሌሎችን ብለን በማድረግ ፖፑሊስት በመሆን ህዝበኝነት በመሆን የነበረው አገዛዝ አፋኝ ነው ጨቋይ ነው እንዲባል ህዝባዊ እንቢተኝነቱን እንዲቀጥል ከዚህ መረጃ ያቀበሉ ህዝባዊ እንዲቀጣጠል ያደረጉ ፋይናንስ በመንግስት ሳይንትን መኪኖች ትራንስፖርት ጭምራርን በስደገፈ የነበረውት ስለዚህ ለነዛ የሞቱት አካላት ጭምር ተጠያቂ ናቸው ነው። ከዛን ደግሞ ሆን ብለው አሁን ቤት ተኮር መሆናቸው ታቆ ማለት እዛንም በዝምታ ያለፉት ነገር ልንገር ከዚህ በፊት የነበረው ጠቅላይ ሚኒስትር የወለተ ተወላጅ ማህበረሰብ ተወላጅ ናቸው እና የሳቸው ማህበረሰብ ተወላጅ የሆኑትን ሰዎች በተለያዩ ክልሎች አታኪ ማድረግ የማፈናቀል የመግደል አልነበረም። ይሄ እስከለውጡ ማግስት እስከለውጡ እስከቅርብ ጊዜ ድረስ አልቀጠለም። ሲዳማ ላይ ሰው አልተቃጠለም። ከመዘግዝቆ ሻሸመኔ ላይ ተሰቀለው ወላይታ ነው። ምናልባት ያቆቤ ማንነቱን ካልከ ማንነት ያቀው ሳይሆን ሰው ነው ዋናው መሰረታዊ ነጥብ። ማንነትን መሰረት ያደረገ ጥቃት የደረሰው አሁን ነው እንዴ አማራ ላይ ብቻ ነው? ሲዳማ ላይ ወላይታ ማህበረሰብ ተወላጆች በቁም አልተቃጠሉ? በጥይት መግደል አንድ ነገር በድንጋይ በብረት ጨፍጨፈ ከነዩቱ ክብሪት ለኩሰበት ዘግናይ ነገሮች እንደፍራት እኮ እንደትክክል ተብሎ በሰነድ ግን ምን አለ መሰለ ህጋዊና መብታዊ ጥያቄ የክልልነት ጥያቄ ማንነት ብሎ የጠየቀው አስሴም ታይም እኮ ተመሳሳይ ጥያቄ እኮ ነው። ምንድነው የኢህአዴግ ጀማሪ ግልገሎች ነው የተባለው? በሰነድ ማን ለማለት ተፈልጎ ነው ብዬ ጥያቄ ጠይቄ ነው። ጀማሪ ግልገሎች ግልገል አምባገነን ነው የቀድሞ ስርዓት ናፋቂዎች ተብለው እኮ ወላይታዎች እኮ እንዳጠቃላይ በሰነድ ስም ተፈርጀዋል። በግልጽግና ስም ከአመራሩላ ከፍተኛ አመራር ላይ ነበሩ እያንዳንዱ በወላይታ በማንነታቸው ተለቅመው ትዝ ይለኛል እስከ ወረዳ ድረስ ማለት ነው። አንድ ላይን እንዳይታይ ፋይናንስ አልተከለከሉ
ይሄንን ዛኔ ነው ብለዋል ታግለዋል የጉራጌ ማበረሰብ የክልነት ጥያቄ በማንነቱ ደግሞ እንደ ወላይታ ቡራዩ ላይ ዱከም ላይ አየር ኃይል ድረስ እዛ ቢሾፍቱ ተጠልለዋል ነበር ይሄን ምን ብሎ ነው ሲሉ የነበረ ጀማሪያን ባገነን ግልገሎች ነበር ሲባሉ የነበሩት የወላይታ ትዝለኛ ተነደረጃ ማለት የትግራይ 1.5 ሚሊዮን ህዝብ ትልቁ ሚና አብዛኛው የባዴን አመራሮች አልተጫወቱም ትግል ግንባር ይሉ ጦርነት ኦሬዲ በዛም በኩል ፍላጎት ነበር ያም እኮ የትግራይ ህዝብ እኮ መከራና ቁም ስቃይ እኮ እድሜ ልኩን በስሙ ቀልዶበት ግንባር ይሉ ችግር የለም ከዛ በላይ ግን እንደ ማህበረሰብ እንደ ህዝብ ሲናገሩ አሁንም አግብስብሶ ያለፉት ባለሀብቶቻቸው ምክንያት በቀሰቀሱ ጦርነት በኒሻንጉል ጉም ላይ ወለጋ ላይ የሰሊጥ ጦርነት የሰሊጥ ደም ጦርነት የሚደረገውስ በማን ነው በትግራይ ነው በህዋት ነው ይቅርታ በባለሀብቶቻቸው ፋይናንስ በሚደረጉ ፋይናንስ ቢጆይን እስከማስተጣጥ ድረስ አለረሱ ወለጋ ላይ ሁመራ ላይ ወልቃይት ላይ ተደጋጋሚ ጦርነትና የመሬት ጥያቄ የሚነሳው ለምንድን ነው ስፔሲፊካሊ ስለዚህ እነዚህን ሁላ በርግጥ ፖለቲካ ነው እነዚህን በውስጥ ቁጭ ብሎ መነጋገር አለብን ብለው አስበው ነው ትክክል ናቸው እንደሚታገልለት አላ አሁንም ግን አቀኝነት ላይ እና ግልጽነት ላይ ተመሰረተ መሆን አለበት ይቅርታም ከልብ መሆን አለበት ግን እንደ ጅማሬ አንጻር እኔ ማለት ራሳቸውን ለተጠያቂነት ማዘጋጀታቸው ለታሪክ በሚቀመጥ ሰነድ ራሱ በዛ ደረጃ ማዘጋጀታቸው ጥሩ ነው ሌሎች ነገሮችንም ታሳቢነት ውስጥ መክተት ነበረባቸው የሚለው ቀድም ከተለየው አቋም የለኝም አት ሴም ታይም የትግራይን ማህበረሰብ እንደ ማህበረሰብ ሆነ መጠየቅ ያ ማህበረሰብ ላይ ምን ሲባል እንደነበረ ቆና ቀድም ያዕቆብም ሲጠቅሰው ነው ቤተክርስቲያን ጀምሮ የተከበረ ነው የተባለው ቤተክርስቲያን ተከበረ ሪሃብት ንብረት ሲቀማ የነበረው ነው ብልሽቱ የጀመረው ከ2004 በተለይ ደግሞ the mastermind ሰውየው ከሞተ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከሞተ በኋላ የኃይለ ማርያምን ስርዓት ቁም ስቅል እኮ ነው ያሳየው ሰውየው አንገብግቡ ትልቁ የለውጡ አካል ነው ሰውየው ዛሬ ደግሞ እንደ ፑፔት ለመሳል ይፈልግ የሳሞራ ሚና ቀላል አይደለም ኢታማጆር ጦር በስርቶ በብሔር አሳቤ እንትን ይሄ እንኳን ትልቅ ነገር ያ እንኳን ክሬዲት ይሰጣል አብይ አህመድ ስራውን ሰርቶ ጨረሰው ልንገር ወጥ ውስጥ ነው ያው ምጋዊ ስልጣን ሳይሰጥ በመንጋፍት ህዝቡን አጫረሰው አሁን ደግሞ የትግራይን ህዝብና የአማራን ህዝብ ደም አቃብቻለሁ ታሪካዊ ጠላትነታቸውን አጉልቻለሁ አንድ ሊሆኑ አይችሉም በሚል ሂሳቤ ታሰበለት ቁማር ይህን የአማራው ማህበረሰብ አሁን ከትግራይ ማህበረሰብ ጋር እኮ እርቅ በመፈጠሩ እኮ ትልቅ ኩርፊያ ውስጥ የገባው ለምን ይዋሻል ትጥቅ በመፍታቱ ብቻ ነው በማንነቱ ላይ በሚደርሰው ጥቃት ብቻ ነው ያንንም እኮ በዝምታ ጭምር ሳያልፉ ነበረ ተከበሩ አቶ ገዱ አንዳርጋቸው ቲም ገዱ ጭምር በዝምታ ሳያልፉ ነው ማህበረሰቡ ላይ ሌሎች ክልሎች ላይ ሲሚደርሰው ያ በማን እንደሚደርስ ይታወቅ ነው የለውጡ ደጋፊዎች በነበሩ ፋይናንስ ሲያደርጉ የነበሩ እንደልባቸው እንዳሽ መንግስትን ድረስ መገደራቸው በአንድ ወቅት በሰሊጥ ነጋዴዎቻቸው የደም ሰሊጥ መልካም እስኪ ወንዳውን ወደ እንግዲህ አገዛዙ እየፈጠራቸው ያሉ ቀውሶች ናቸው ሜሶች ናቸው እነዚህ ብዙ ናቸውና አሁን እስኪ ወደ አማራ እንመለስና ግዶ እንደርጋቸው የአማራ ህዝብን የወቅቱንም ያሁኑንም ሁኔታ በስፋት ዳሰዋል በስፋት ገልጸዋል
እንግዲህ በአጠቃላይ የአማራ ህዝብ ለአገዛዙ የነበረውን ታማኝነት ድጋፍ አንስተዋል። ህዝቡ ድጋፍም ያደረገው በእርግጥ ህዝቡ ውስጥ የነበሩ ዘመን የተሻገሩ ጥያቄዎችን ይፈታል የሚል ተስፋ አድሮበት፣ እንዲሁም ፍትህ ያሰፍናል፣ ፍቅር ያመጣል፣ እርቅ ያመጣል የሚል ተስፋ ስለነበረው ነው። ነገር ግን ከዚህ በተቃራኒ ተጉዟል። ህዝቡም ይህን በመገንዘብ ዛሬ ላይ ከፍተኛ የሚባል የህልውና ትግል ውስጥ ገብተዋል ብሎ ገልጸዋል። እንግዲህ ከዚህ ጋርም በተያያዘ ይህን በመግለጽ ብቻ ሳይሆን ይህን ጽሁፍ አስቀምጠዋል። ይህ ጽሁፍ ያንን ተከትሎ የመጣ ጽሁፍ ነው። ይሁን እንጂ ይላል፣ ይሁን እንጂ የአማራ ህዝብ እያካሄደ ያለው ትግል መሰረተ ሰፊ ሁሉን አካባቢ እያካተተ ሆኖ ቢደራጅም አሁንም ያልተሻገራቸው በርካታ ውስንነቶች ያሉበት መሆኑን መገንዘብ ይገባል። መላውን ህዝብ አደራጅቶ በጠራ የአማራ ብሔርተኝነት ዙሪያ አቀናጅቶ በመምራት በኩል የጎላ ውስንነት ይታያል ብለዋል ገዱ አንዳርጋቸው። ይሄ እንግዲህ ምናልባት እኛም በተደጋጋሚ የአማራ ክልል ወቅታዊ ሁኔታን በመመለከት የአማራ ፋኖን ሁኔታ ትጥቁን በመመለከት በተደጋጋሚ የተለያዩ ፕሮግራሞችን ሰርተናል። በዚህም እንግዲህ የአማራ ታጣቂዎች በአጠቃላይ ያሉበትን ወቅታዊ ሁኔታም እያነሳን ክፍተቶችን፣ ውስንነቶችን፣ ጠንካራ ጎኖችንም ለተመልካቾቻችን እያስቃኘን እያሳየንም ነበር። በራሳችን በኩል እንደ ምክር ሀሳብ እንዳስተያየትም የምንሰነዝራቸው የምናስቀምጣቸው ነገሮችም ካሉ ስናስቀምጥ ቆይተናል። አሁን እንግዲህ ገዱ አንዳርጋቸው ራሳቸው ትልቅ የሚባል ስልጣን ቦታ ላይ የነበሩ ሰው ናቸው። የክልል ርዕሰ መስተዳድር ሆኖ ሰርተዋል። ከዚያ በተጨማሪ ብልጽግና ውስጥ ደግሞ ሚኒስትር ሆኖ የውጭ ጉዳይ ሚኒስትር ሆኖም ሰርተዋል። የጠቅላይ ሚኒስትሩ አማካሪም ሆኖ ሰርተዋል። ይሄ ሁሉ ቀላል የሚባል ቦታ አይደለም፣ ቀላል የሚባል ቦታ አይደለም። በተለይ የክልል ፕሬዚዳንት ሆኖ ብዙ ታምር መስራት የሚቻልበት ቦታ ነው። ብዙ ውሳኔዎች የሚተላለፉበት ቦታ ነው። ወደ ማዕከላዊ መንግስት ወይም ወደ ፌደራል መንግስት ሲመጡም የሚኒስትርነት ቦታውም የጠቅላይ ሚኒስትር አማካሪነት ቦታውም ቀላል የሚባል አይደለም። ገዱ አንዳርጋቸው በእነዚህ ዓመታት ምን ሰሩ የሚለውንም የተወሰነ ማየት ያስፈልጋል ብዬ አስባለሁ። ምክንያቱም መነሻ ሊሆን ይችላል። አሁን ያሉ የአማራ ተወላጅ የፌደራል መንግስት ባለስልጣናት አሉ፣ የክልል ባለስልጣናትም አሉ። ምናልባት ከገዱ መማር የሚችሉት ምንድን ነው፣ ከገዱ ሊቀስሙት የሚችለው ነገር ምንድን ነው የሚለው ነገር መነሳት ስላለበት ይህን ማንሳቱ ጥሩ ነው ብዬ አስባለሁና እስኪ በእነዚህ ዓመታት ለአማራ ህዝብ ገዱ ምን ሰሩ የሚለውን እንመልከት። ያዕቆብ ወደ አንተ እንመለስ። ወል በነዛ ዓመታት ገዱ ለአማራ ህዝብ እንግዲህ ያደረገው አሁን የጸጸተኝ ያለው ነገር ነው። ጸጸተኝ ብሎ ጉዳት አደረስኩ ህዝብ ላይ፣ ቁማር ተበልቼ ህዝብን ቁማር አስበላሁ የሚል እንድምታ ያለው ነው። ምክንያቱም እንደምናልኩት ከፊት ያለው አረፋ ነው ብለው እነ ዮሐንስ ቧያለው በግልጽ ሲናገሩ፣ ያኛው ጎራ ደግሞ አባይ ማዶ ተሻግረን እኮ የተሻገርነው ወደን አይደለም፣ ቁማር ለመብላት ነበረ፣ ለማደናገር ነው የሄድነው። ያኛው እንደዚህ ይላል፣ ያኛው ደግሞ ፊት ያለው አረፋ ነው ይላል። በሁለቱ ነው ቁማር የሚበላሉ ሁለት አካላት ነበሩ። አንዱ አንዱን እየጠበቀ መቼ እንደሚበላው ማለት ነው። እንዲህ አይነት እንግዲህ የሆነ እንትን ይመስለኛል ጫካ ውስጥ አለ አይደለ? እንስሳት ናሽናል ጂኦግራፊ ላይ የምታየው አንዱ አንዱን ከበላ በኋላ ራሱ ሊበላበት የሚችልበት አግባብ ማለት ነው። እና እንዲህ አይነት ሁኔታ ውስጥ ነው የቆየው ገዱ ቶታሊ። እኔ እነኛ ዓመታት ውስጥ ምንድን ነው ለአማራ ህዝብ የፈየደው? ህዝቡ በተሳሳተ እንትን ላይ ነው የቆየው ህዝቡ። እሱ በክልልም በነበሩ ጊዜ የክልል ፕሬዚዳንት በነበሩ ጊዜ የክልል ፕሬዚዳንት ሆነ በተለይ ቲም ለማ ውስጥ እሱ ነው ሁሉን ነገር ሆልድ ያደረገው። የአማራ ክልል ፕሬዚዳንት የለውጡ ጊዜ እኮ ገዱ ነው። በቃ ሙሉ ነገር እኮ እሱ ላይ ነው ያለው። አሁን ከ2004 ጀምረን ያልናቸው ነገሮች እኮ ገዱ እኮ 2004 ጀምሮ ባህል ይታከም ከተባለ የተበላሸው የፖለቲካ ብልሽት እና የሰው የአመለከት ባህል አጠቃላይ ይታከም ከተባለ ይቅርታ መጠየቅ ያለበት ከመቼ ጀምሮ ነው? 2010 ጀምረ በምለው አይደለም፣ አይደለም፣ ይሄ አይደለም፣ በቂ አይደለም። መጠየቅ ያለበት ከ2004 ጀምሮ የነበረው ኮንትሪቢሽን ነው መጠየቅ ያለበት። ክልል ፕሬዚዳንትም ሳይሆን ሌላ ከፍተኛ ስልጣን ላይ ነበረ በአደል ላይ ግን ውጭ ጉዳይ መጣ
ገዱ እኮ ውጭ ጉዳይ ሚኒስትር እያለ ነው አብይ አህመድ ኤርትራን ወደ ጦርነት የሚጋብዙ አይደል? እሱ እኮ ውጭ ጉዳይ ሚኒስትር ነው። ኢትዮጵያን እንድትወጋ ኤርትራ ኢትዮጵያ እንድትወጋ አብይ አህመድ ሄዶ ሲጋብዝ እኮ ገዱ ምን አለ? ተናገረ እንዴ? በዚህ እኮ አሁን አልጠየቀንም። ገና እኮ ይቅርታ ይቀርናል ይሄ በዚህ ጉዳይ ላይ ወይም አፖሎጂ ነው። ወይም ሞር አፖሎጂስ ባይዘ በብዙ ጉዳይ ማለት ነው። ሶ ይቅርታ አልጠየቀም። ኤርትራ ባዕድ ሀገር ናት። ለኢትዮጵያ መቼም ሰላም አስባታል። መቼም ወደፊትም አታስብም። ኢሳያስ ካለ ማለት ነው። ሶ ኤርትራ ለማለት እንት ወደ ኤርትራ እንዳይወስድ ኢሳያስ የሚባለው ሰውዬ ማለት ነው። ስፔሻሊ ሻበም ባለው ስራ ሶ ከዚህ ሰውዬ ጋር እኮ ገበታ እኔ ያሉ ናቸው የበሉ ናቸው እና ገዱ ዝም አለ። ወዲድ ሂዱ ምን አደረገ? ምን አደረገ? ገዱ እድር ባይነድን በለው ወይ ደግሞ ቁማሩን ገና ቆይ እየበላሁ ነው የኔ ቁማር እየሰራ ነው ከፊት ያለው አረፋ ነው እየሄድ ያለው የሚል እንደገና እየሰራ ይሁን ውስጥ ለውስጥ ይሄን እየጠበቀ ይሁን ይሁን ይችላል። ግን ወረድ ለካቀደም ወንዴ እንደምለው እሱ ሰውዬው ቀላል አይደለም። ሰውዬው ቀላል አይደለም። በዚህ በሴራ በመናመን ይሄንን እርስ በርስ እንደዚህ አምታተው ምናም አባልቷቸዋል። ባዶ ሜዳ ላይ ያስቀረው ሶ እኔ ከአማራ ብሔርተኝነትም አንጻር ለአማራ ህዝብ ምን አደረገ ምለው ለአማራ ህዝብ ጉዳት ነው። የአማራ ህዝብ ተስፋ እንዲያደርግ ይሄ ለውጥ ተስፋ እንዲያደርግ ሳምባዬ ነው አብይ ሳምባዬ ነው መተንፈሻዬ ነው ልቤ ነው የሚሉ መግለጫዎችን የምናየው ከየትኛው ክልል ነው? ኦሮሚያ አልነበረም እኮ እቱን ለመናገር ማለት ነው። ለመናገር ኦሮሚያ ክልል እኮ ይሄን አይነት አላየንም። ፖስተሮች እንዲህ ተጽፎ አብይ ሳምባዬ ነው ልቤ ነው እየተባለ በየጊዜው በመቶ ሺህ ህዝብ የሚቆጠር ጎዳና ላይ የሚወጣው ለድጋፍ እኮ እዛ አማራ ክልል እኮ ነው። ማነው ያሳሳተው ይሄንን ህዝብ? ማነው ያሳሳተው? ምን የሚል ቃል መግቦት? ገዱ የት ነበረ? ይሄ እኮ የሱ እንትን እኮ ነው። አሁን ይሄ ሁሉ በጣም ከባድ ነው። ባይዘው ጸጸቱ ስታስበው ጥልቅ ነው። ይሄ ሁሉ በእነሱ ምክንያት የመጣ መሆኑ ስለሚታወቅ ማለት ነው። እና ለአማራ ህዝብ ምን ልማት ተሰራለት? እንደ አማራ ህዝብ እኮ ምን ልማት አገኘ? በብልጽግና ደገፈ መጨረሻ ላይ መደብደብ ሲጀምር ሶፍት ስጧቸው ተባለ። ያልቅሱ፣ ባህላቸው ነው ማልቀስ፣ ልማዳቸው ነው። ሶፍት ስጧቸውና ይጥረጉንባቸው ንማመጡም ነው። ሶ ህዝቡ አሁን ስመረው ወደ እንትን ገባ። ነገዱም መሃል ላይ ቀረ። ሁለታም ምረጥ አለበት። ህዝቡ ኦሬዲ ከእንትን ተለይቷል ከብልጽግና። ስለዚህ ገዱ እንትን አላረገምና ሌሎች አሁን ከሱ ምን ማራለው የሚለው እንደ ገዱ ካልቀረ ማለት ነው። ጥፋት ተሰርቷል። አደገኛ ጥፋት በሀገር ላይ በህዝብ ላይ አብይ አህመድን የመሰለ ገዱ እንዳለው ማለት ነው። አብይ አህመድን የመሰለ ደካማና ክፉ ሰው አረመነ ሰው የራሱን ቃላት ለመጠቀም ማለት ነው የመሰለ አረመነ ሰው ጋር መዋል እና እሱ ጥሩ ስራ ነው እየሰራ አብሮ መጨፈር የኃጢአት ሁሉ ኃጢአት መሆኑን ማለት ነው። ገዱ አሁን ጸጥቶታል። ሌሎቹም እኔ በዛው ልክ ምናልባት እኔ ጥቅሜን እስካገኝ ድረስ ትንሽ ልቆይና ጥቅም ልሰብስብ የምልም አካል ሊኖር ይችላል። ትንሽ ይቀረኛል ጥቅም ሰብስብ ብላል። አሁን ገዱ ጥቅሙን በልተዋል እንዴ? የት ኖረበት? የህልና በሽታ እኮ ነው። ጥቅም አላገኝም። ፒኤችዲ ምናልባት በፊት የጀመረውም ይመስለኛል። እኔ በኢህአደግ ጊዜ አሁን የጀመረም አይመስለኝም። ኢህአደግ የጀመረ ይመስለኛል። በኃይለማርያም ደሳለኝ ጊዜ አሁን የጨረሰው። እሱ ብቻ አይደለም። እነ ወርቁ አይተነም ባሉ የአማራ ክልል ባለሀብቶች ታስታውሳላችሁ። አብይ አህመድ ሄዶ ሲቀልድ ያው ለተመስገን ጥሩ ነህ ወርቅ ሲሸልም የነበረው ሰውዬ ማለት ነው። የዘይት ፋብሪካ አስመረቀ ተብሎ ማርቆስ ላይ አብይ አህመድ ወርቁ አይተነው ባይማርም ብሎ ሲቀልድበት የነበረው ሰውዬ ማለት ነው። አሁን የት አለ ይሄ ሰውዬ? ስለዚህ የአማራ ክልል ልህቃን ብቻ ሳይሆን የአማራ ክልል ባለሀብቶችም ከገዱ የሚማሩት ነገር መኖር ያለበት ይመስለኛል። ከገዱ በላይ እንግዲህ ለአብይ የሰራ ለአብይ የለፋ አብይን እንድመረጥ የታገለ ስልጣን እንዲቆናጠጥ ከገዱ በላይ የታገለ የለም። ህዝቡን አሳስቷል። ህዝባችን መስሎት ነው አላለም። ህዝባችን ጥሩ ነገር የሚያገኝ መስሎት ደግፎታል ያለው ምናልባት የሚያመስልም
እርምጃቸው አካሄዳቸው የትግል ቅሚያ ይመስል ያ ነው። አሁን የትግል ቅሚያ አሁን በዚህ ሰዓት ነው። ትግል የአማራ ህዝብ ትግል ከአድርጃይቱ አቋያ በጣም እንትን አለበት። ሁሉ ጊዜ እንደምናነሳው ኃይል ማሰባሰብ በጣም ብዙ አቅም ያለው ፖቴንሻል አለ፣ የህዝብ ቁጣ አለ፣ ፖቴንሻል አለ። ነገር ግን ዕውቀትን፣ የሰው ኃይልን፣ ገንዘብን፣ ጊዜን አድራይቶ ትክክለኛ ዓላማ ስትራቴጂ ነድፎ አመራር ፈጥሮ ከመሄድ አቋያ በጣም እየተቸገረ ያለ ትግል ነው። እየተቸገረና ወደኋ ባለበት እየሄደ ያለ ችግር ነው። እኛ እንደምንናገረው ለነሱ ጥቅም ነው ባይዘው ማለት ነው እንጂ ለእንትን አይደለም። በለው በለው ሄዶ yes it's good ምናምን ብለን ማጫፈር እኮ ይሄ እንዳለ ይታወቃል። ነገር ግን የገዱ አንደርጋቸውና የመሳሰሉ የብልጽግና ሹማምንት ሚኒስትር የነበሩት ከፍተኛ ባለስልጣን የነበሩት በዚህ ጊዜ እንደዚህ አይነት አቋም ይዘው መከሰታቸው መጣታቸው ምናልባት የአማራ ኃይሎችን በተለይ የፋኖ ትግል ለመቀማት የሚደረግ እንቅስቃሴ አይመስልም። ከወቅቱ አንጻር እሱን ለመጣ ነው እንትን አይደለም። አሁን ይሄ ትክክል ነው። አሁን ገዱ ትግሉን መምራት የሚችልበት እንትን የለው። ገዱ ለምራት ሚና ሊጫወት ነው ያለው። የሚሰጠኝን ሚና ለመጫወት ፍቃደኛ ነኝ ነው። ከዛ በኋላ ተጠያቂነት የሚመጣ ተጠያቂ ሆናለሁ ነው ያለው ገዱ ጽሑፉ ላይ ማለት ነው። የሚጠበቅብኝን ህዝብ ለመካስ መስዋዕትነት ጭምር ለመክፈል ነው ያለው። ምናልባት እንግዲህ በፖለቲካዊ በፋኖ የፖለቲካ ክንፍ ውስጥ አማራ ክልል የፖለቲካ በሚፈጠረው እንትን ውስጥ ምናልባት መሬት ላይ መጥቶ መሬት ላይ ትግሉን ሊመራ ይችላል። መስዋዕትነት ጭምር ከፍላለሁ ስላለ ማለት ነው። እንደዛ አስባለሁ። ይሄ ከሆነ አሁን ትግሉን መሬት ላይ ያለው እየመራ ነው። መስተካከል ያለበት ነገር መስተካከል አለበት። የሰጣቸው ጥቆማዎች ጠቃሚ ናቸው። የሰጣቸው ምክሮች ጠቃሚ ናቸው። ለአማራ ክልል ኃይሎች የሰጣቸው አሁን ይሄ እንደ አስተዋጽኦ መታየት አለበት። እንደ አስተዋጽኦ ፖዚቲቭሊ ማለት ነው። እንዴት ለትግሉ አስተዋጽኦ እንዳደረገ ተወስዶ ነገር ግን ገዱ ፍለፊት ወጥቶ አሁን ይሄን ይመራል ማለት ከሞራል አኳያ ምን እንትን አይደለም። ለዚህ መምከር የሚጠበቅበትን ሌላ አስተዋጽኦ ማድረግ የሚችል የሚጠበቅበት ግዴታው ይመስለኛል እኔ ማለት ነው። ግን መቀማት ሲባል አሁን ምንድነው ኃይለ ማሰባሰብ ስራ ነው መሰራት ያለበት። አሁን ምክንያቱም አንዱ ሊቀማይ የመጣ ነው ይሄኛውም እንዲል ያደረግ ነው ሊከላከል ነው ከመቀማት ሊከላከል ነው ተብሎ እንትን ከተባለ ያ እንትኑን ማስፋት ይሆናል። ይህንቱን ማስፋት ስለሚሆን አስተዋጽኦን ያደርግ እሱ ያቅሙ የሚችለውን አስተዋጽኦ ያደርጋል። ሌላውም እንደዛ ያደርጋል። ኃይለ ማሰባሰብ ስራ ነው። አሁን ባለፈው የሽግግር ስርዓት ይፈጠር ብለን ስንናገር ሂደት ይጀመር ስንል ብልጽግናም አካሉ ይሁን አይደል? ብልጽግና ራሱ የሽግግሩ ሂደት አካል ይሁን ብለን ስንናገር ኢቭን ገዱ እንደዚህ የተወው ቀርቶ እዛ ብልጽግና ውስጥ ያለ ማለት ነው። በዚህ ስርዓት ተስፋ ቆርጫለሁ አያስኬድም። ሶ እኔ ለትግሉ ምገባኝ አስተዋጽኦ አደርጋለሁ ብሎ የሚመጣ ሰው ካለ ሊቀማሉ እንዳይቀማ መጠንቀቅ ነው። 2010 ላይ የተደረገው ይሄ ነው። ትግሉ ተቀማ 2010 ላይ አይደል እንዴ? ተቀማኮ ምክንያቱም ገዱ አሁን ያስቀመጠው ቅድም አንተ ያነሳው ነገር አለ 2008 ላይ የጀመረው ነገር ተጠያቂነት ከዛ ይጀምር 2007 ላይ የተባለው ገዱ ሲያስቀምጥ ምንድነው ያለው? አሁን መስተካከል ያለበት ነገር አለ። እሱ ኮንሰፕት አንጻር ገዱ ሲያስቀምጥ እኮ ለውጡ የተባለው በቅንፍ ውስጥ ኮቴሽን አድርጎ ለውጡ የመጣው አለ በውስጥ በህዝብ ገፊነትና በውስጣዊ ድትግል ሁለት ኃይሎች አሉ። ከውስጥ ከውጪ ህዝብ እየገፋ ነው። እነሱ ደግሞ ውስጥ እየታገሉ እንደሆነ ሁለት ኃይሎች እየተሳሳቡ ያመጡት ለውጥ ነው ያለው። ይሁን ታዲያ እንደዛ ከሆነ ቀደም አሁን ወንደ የሚያነሳው በ 5000 ወጣት ትናንት ወዲያ ነው ምናምን ጃዋር የጻፈውም ላይ 5000 ወጣት ሰውተናል ምናምን አለ። ተመክሮ የሰላማዊ ትግል ኒሻን ልሰጠኝ ይገባል የሚል ስሜት ያለው እንትን አለ አይደል? እኛ የመራ ነው የባንግላዴሽ አይነት ከባንግላዴሽ ጋር ኮምፔር አድርጎ እኛ የመራ ነው ሰላማዊ ትግል 5000 ሰውተን ነው ለውጥ ያመጣ ነው ለዛ ሁሉ ብሏል። እነገዱም አሁን ይሄን እየደገመ ነው። ገዱ ከውጪ ግፊት ከውስጥ ደግሞ ትግል ነበር ነው ያለ ያለው። ይሄ እውነት ትግል ነው እንደ ውጪ ላይ ነበረው እኮ እነ አብይ አህመድ ናቸው እኮ ሶማሌና ኦሮሞ እንድጋጩ
እኔ በግልጽ በይፋ ልናገር በድንበር ላይ ይሄ 1000 ኪሎ ሜትር የሚጠጋ ድንበር አለ ከሞያሌ ጀምሮ እስከ ጭናክሰን የሚሄደው ከጭናክሰን የሚሄደው ድርዳዋ ጋር ሲጠጋ ማለት ነው ላይ ሲጠጋ እስከዛ በሚሄደው ድንበር እኮ ይሄ ቋንቋ የማይታወቅ ማህበረሰብ ቋንቋ ሶማሌ ሆኖ ሶማሊኛን የማያውቅ ኦሮሚያ ውስጥ ተወለደና ያደገ ሶማሊኛን ባል ምን እንደሆነ የማያውቅ አያቶቹ ሶማሌ ሆኖ ግን ኦሮሚያ ክልል የሚኖር ምስራቅ ሐረርጌ ኦሮሞ ሆኖ ደግሞ ሐርጌሳ ጂጂጋ የሚኖር ጎዴ የሚኖር እነኚህ እኮ ህዝቦች እንድበጣጠሱና እንድገዳደሉ እኮ እኔ እኮ በአይኔ በብረቱ እንትን ያልኩ ሰው ነኝ ወዘት ማላለስኩና ያየው ሰው ነኝ በሚያሳዝን ሁኔታ ማለት ነው። ተፈናቃዮችን የመዘገብኩ ሰው ነኝ እኮ እየዞሩ ስለማቅ ማለት ሶ ይሄን ሆነ ተብሎ እነሱ ይሄ ትግል ከሆነ አብይ አህመድ እየለኮሰ በዚህ በኩል ኃይለ ማርያም ጋር እየተነጋገረ በዛ በኩል እየለኮሰ እየተነጋገረ ልክ እንደሚያደርገው ማለት ነው። እንዴ ሲያጥረን ይሄ ትግል ነበር ታዲያ ይሄ ነው ሰላማው የሚባለው ይሄ ነው ሰላማው እዛ ውስጥ ነበሩ የመርህ ችግሮች ናቸው። ነገ ባንድ ነው የሚመጣ ዛሬ ከፋስ ይሰራል አይደል ነገ ባንድ እንደሚመለስ ያለ ማወቅ ይሄን ያለ መጠበቅ ችግሮች ነበሩ። ስለዚህ ገዱም ያለው ከውጭ ትግል ነው የሚለው ከዛ ነው የሚጀምረው እንትኑ ጠያቂነቱ ማለት ነው። አሁን በኦሮሚያ የተደረገው 5000 ሰው ይሄም ይሁን ከዛ በላይ ይሁን ከዛ በታች ይሁን ማን የሰባውን ኮሚሽንን ባይዘው እንትን አላደረገም አይደል ነው ሲን ያላቀም ታንጀብል ዶክመንት ማለት ነው። ግን ይሁን ክሌም ነው እንዳለ እንቀበለው። ስለዚህ አሁን ገዱ እኮ የምናገረው ይሄ ከ2010 ለውጥ እንዲህ ነው የመጣው ብሎ ሲናገር ከመጀመሪያ አሳሰብ ስለተ ከዛ ነው የሚጀምረው ማለት ነው። ይቅርታ መጠየቅ ካለበት ከዛ በፊት አጠቃላይ ሂደቱ ነው ወደዚህ ምን እንደተገባ ወደዚህ ብልሽ ነው the whole picture was do ነው እንትን መጠየቅ ያለበት እኔ የሚመስለኝና እኔ ይሄ አሁን ለአማራ ህዝቦች ያስቀመጠውን የትግል እንትን አጣጫ ከሌሎች ህዝቦች ጋር ባይዘይ ማለት ነው ከሌሎች ህዝቦች ጋር አጋርነት ያለው ነገር ገዢ ነው ለኔ ማለት ነው። ወደዛ እንመጣለን ወደዛ እስከምንመጣ የሌሎች ህዝቦችን እናካታለን። ወደዛ እስከምንመጣ ግን እችን ጉዳይ አይተን ማለፍ ስለፈለግን ነው። ምክንያቱም ከብዙ አቅጣጫ መነሳት የሚችል ነገር ነው ብዬ ነው የማስበው። የአማራ ህዝብ ትግል የሚያነጣጥረው የህልውና አደጋ በደቀኑበት አገዛዞች ላይ እንጂ የሌሎች ህዝቦችን መብትና ጥቅም ለመጋፋት አለመሆኑ ልብ ልባል ይገባል። ስርዓት እንጂ መብትን ተጋፍቶኛል የሚል ብሎ የሚታገለው ህዝብም የለም። ይልቁንም ሌላውም የኢትዮጵያ ህዝብ በተለያየ መልኩ የሚገለጽ በደል የደረሰበት መሆኑን ይገነዘባል ይላል። አሁን እንግዲህ እዚህ ጋር መብቴን ጥቅሜን ተጋፍቶብኛል የሚለው አካል ከሌለ ዶክተር እንበላቸው እንግዲህ ዶክተር ገዱ አንደርጋቸው የትግራይን ጉዳይ እንዴት ያያሉ? አሁን በዚህ ጋር እንግዲህ በግልጽ ነው ያስቀመጡት አገዛዙ ላይ እንጂ የትኛው ህዝብ የአማራን ህዝብ መብትና ጥቅም አለመጋፋቱ ልብ ሊባል ይገባል። ስርዓት እንጂ መብትን ተጋፍቶኛል ብሎ የሚታገለው ህዝብ የለም። ከዛ ሌሎችም ህዝቦችም ልክ እንደ አማራ ህዝብ ጉዳት በደል የደረሰበት ነው የሚል አስቀምጠዋል። አሁን ከእሳቸው በተቃራኒ ወይንም ከአንዳንድ አማራ ኃይሎችን በተቃራኒ የቆሙት ደግሞ የትግራይን ህዝብም የትግራይን መንግስትም እስከዛሬ ድረስ እንደ ጠላት የሚፈልጉ ናቸው። በተለያዩ አስተያየቶችም እናያለን ያንጸባርቃሉ። ይህን ያካተተ ነው ማለት ይቻላል። አልገለጹትም፣ ይፋ አላደረጉትም። ነገር የትግራይና በአማራ ክልል መካከል የሚታየው የቆየው የድንበር ውዝግብ አለ። የድንበር ውዝግቡ ህዝቡን እንግዲህ ወዴት እንዳመራው እናችልም እናውቀዋለን። እንግዲህ አገዛዙ ላይ አነጣጥሩ ሲባል ከትግራይ በኩል ካለው አጀንዳም ፕሮፓጋንዳም ውጡ የሚል ነው ማለት ይቻላል። እስኪ ወንድ ወራንተ ልመለስ። እሺ፣ አመሰግናለሁ በድጋሚ። ይህንንም አይቻለሁ። ከዚህ ጋር ተያይዞ መጨረሻ ላይ ያለችው አረጋለች ሽግግር እንደ ሁኔታው ሊታይ የሚችል ይሆናል የሚል ከዚህ ቀጥሎ ያለ አረግም አለ ነው። እንደ ህዝብ መብቴን ተጋፍቶኛል ብሎ የሚታገል የለም።
በርግጥ እንደ ህዝብ መብቱን የማይተጋፋ ከሌላ ማህበረሰብ ህዝብ የለም። በእርግጥ ግን እንደ ማህበረሰብም ጭምር መብቴን ተጋፍቶኛል ብሎ ባለፈው የለውጡ አገዛዝ ሰዓት በሊቃኖቹ ደረጃ በተለይ የአማራ ፒፒ ወይም ደግሞ የለውጡ ቲም የነበረው የአማራ ክልል አመራር ህዝባዊ ድጋፍም ጭምር የነበረው እንደ ስጋት የሚያየው በእርግጥ በህዝብ ደረጃ ሳይሆን ያው ሊጋፋውም የሚችለው በትግራይ ክልል የነበረው ስልጣን ላይ የነበረው ኃይል ነው፣ የቲፒኤልኤፍ ኃይል። እሱን እንደ ስጋት ነው የሚያየው። ለህልውና ያደጋ ነው፣ የአማራ ማህበረሰብ እንዳያድግ ስርዓት ወለድ ጭቆና አድርጎበታል እንዲመክኑ የሚል የማይሆኑ ስውትርቶች ሁላ በህብረተሰብ ውስጥ እንዲነገሩ፣ በሚዲያዎቻቸው እንዲሰራጩ፣ በማህበራዊ ድረገጽ ማህበረሰቡ እንዲሸምታቸው፣ እንዲገዟቸው ሆን ተብሎ መዋቅር ወለድ እገዛዎች ሲደረጉ ነበር። የትግራይ ክልል ውስጥ የነበረው ግን ቲፒኤልኤፍ እኔ ከአማራ ህዝብ ጋር ጸብ የለኝም፣ ነገር ግን ቆመቀር ካላቸው የአማራ ሊቃን ጋር በተደጋጋሚ በግልጽ አቋሙን ሲገልጽ ነው የነበረ። በዚህ ደረጃ ትልቅ ድክመትና ስህተት ነበር። ይሄ ምንም ይካድ ነገር አልነበረም። እኛ በእድሜያችን በአጭር ጊዜ ውስጥ ልንታዘብ የቻለን ሰው አሁን ግን ከዚህ አይነት ችግር ውስጥ እንውጣ፣ ነቅተዋል ከእንቅልፋቸው ባነዋል ደንግጥ አሁን ከረጅም ከአንቀላፉበት እንቅልፍ ባነዋል ወደ መንቃት እየመጡ ገና ነው። ንቃትማ ይቀራል። ንቃት የሚሆነው መች ነው? ይህንን አክሴፕት ሲደረግ አሁንም እኮ የምናያቸው ቆሙ ቅር የሆኑ አስተሳሰብ እሳቤ የተሸከሙ በርካታ የሆነ ፖለቲከኞችን የሚሉ በግለሰብ ደረጃ በማህበረሰብ ደረጃም ሰፊ ቁጥር ያላቸው የማህበረሰብ አካላት ይህን አስተሳሰብ የሚይዙ እና የተሸከሙ አካላት በክልል ውስጥ እንዳለ ግልጽ ነው። ግልጽ ለእኔ ግልጽ ነው። በእኔ ግልጽ ይህ አይነት አስተሳሰብ በስፋት ደግሞ የተንሰራፋው በዲያስፖራ ማህበረሰብ ነቅቻለሁ፣ የትግሉ ደጋፊ ነኝ፣ የትግሉ አቀንቃኝ ነኝ የሚለው ማንነቱን አሜሪካ የሆነው ኢትዮጵያዊነትም አማራ አሜሪካ የሆነው ግን አማራ ነኝ፣ ስለ አማራ የሚመለከተኝ ሲል የነበረው ኃይል አሁንም የድሮ እሱ ደግሞ ሌላ ቅዠት ውስጥ ነው። ከእንቅልፍም ቅዠት ውስጥ ነው። እንቅልፍ ስሮ ሌላ የቅዠት ውስጥ ነው፣ ያልሆነ ቅዠት ውስጥ። ይሄ መስተካከል አለበት ነው። ይሄ ተስተካክሎ ሼፕ ለመያዝ ረጅም ጊዜ ይፈጃል። ዌልደን ዌልደን፣ በጣም ትልቅ ስራ ነው የሰሩት አቶ ዶክተር ገዷኖች፣ ዶክተር ሰብለዋል፣ ዶክተር ገዷ እንዳርጋቸው ትልቅ ስራ ነው የሰሩት። የአማራን የትግል ምዕራፍ ሊቀይር የሚችልና አቅጣጫ ሊያመላክት የሚችል ትልቅ መሰረታዊ ድንጋይ ጥለውለታል። ግን ማን ይቀበለዋል? ማን ፕራክቲካሊ ተግባር ያደርገዋል? ማንም ኤክስ ላይ ማህበራዊ ሚዲያ ላይ እንደ ልቡ መጥቶ እኮ ነው የሚያቀርብ። ከሌላ ጋር ያለውን ግንኙነት ስለሌሎች ጋር አንተም እኮ በቃ 4 ኪሎ ከደረስክ በኋላ አይመለከትም፣ አያገባም። እሳቸውም እኮ የተናነቃቸው የጻፋቸው የሚመስሉ ነገር አለ። ጋቨርንመንት ካርክ በኋላ ምንድነው ሽግግር መንግስቱ የሚወሰን እንደ አስፈላጊነቱ የሚታይና የሚወሰን ነው የሚሆነው። ችግሬ በሽታዬ እኔ እሷ ጋር ነች። የኔ በሽታ እሷ ነች። ማመን አለማመን እንዳንተ እንደ ግለሰቡ የሚወሰነው ሊታመን የሚችል ተግባራዊ እንቅስቃሴ ከዛ አካል እንቅስቃሴ ተግባራዊ እንቅስቃሴ ያንን ሂደቱን የሚያረጋግጥ ወይም ሊያረጋግጥ የሚችል አመላካች የሆነ እንቅስቃሴ የትግል አቅጣጫ ተከትሏል ብለህ ስታምን ያንን ልታምን ትችላለህ። ሐቀኛና እውነት ለሚባለው እንጂ አብዛኛው ልንገር ቀጣይ ተረኛ የሆነ ስርዓት
ሌላ ተረኛ ስርዓት ላለመሆኑ ምን ዋስትና? ገና ነው እንደ ማህበረሰብ በሊቃን ደረጃ መቆል ሊቃኖች ያኛው የተስሉት አስተሳሰባቸውን ህብረተሰቡ ላይ ጭነዋል። በበርካታ ማህበረሰብ በሰፊው ማህበረሰብ ተሸምቷል። በተለይ ዲያስፖራው ዲያስፖራ ያ ስሁት የሆነ አመለካከቱ ፋኖም ሆነ የአማራ ህዝብ መሰረታዊ ጥያቄ ላይ እንዳይፈቱ ትልቅ እንቅፋት እየሆነ ነው ያለ እሳቸውም ጠቅሰውታል። ስለዚህ የአማራ ትግል ሊቃኝ እና ሊስተካከል ሊተከም ካለበትና አለበት ደግሞ በዚህ አግባብ ነው ካለበትም ያለበት በዚህ አግባብ ሊቃኝ ይገባዋል፣ መታከም ይገባዋል። ይሄኛውን ቢመረውም ይሄኛውን የፈውስ መድኃኒት ሞት ካልቻለ በመጀመሪያ ደረጃ ትግል ውስጥ ሂደት ውስጥ አልፎ ስህተት ውስጥም አልፎ የሚነግረውን ብዙ ኤክስፒሪየንስ ካረገ ሰው አምኖ ተቀብሎ እሱን እንኳን መቀበል ካልቻለ መራራውነት መዋጥና ተቀብሎ ያንን ለማድረግ ሙሉ ፍቃደኛና ዝግጁ አቀኛ ካልሆነ ሌሎችን አካታች ከፍረጃ ገና ጽንስ ውስጥ ነው ያለ የኦሮሞ ማህበረሰብ ተወላጅ እንትን ይያል ሌላውን አንደርስቲሜት ይያረክ ሌላውን ምናምን ይያልክ የምታገለግለው ትግል ጋንተም አንደኛ ተጨማሪ ነው። ሁለተኛ የትጥቅ ትግሉ ብቻ አማራጭ እንደማይሆን ህዝባዊ ቢተኝነቱ የባላብቱን ድጋፍ የበርካታ ስቴክሆልደሮችን የተቀሰሱበት አግባብ አለ። ይሄ እንደ ወል እንደ ጥሩ ሁኔታ ይታይ ሆኖም ነገር ግን አሁንም መጀመሪያ ስርዓቱ መወገድ ብቻ አለበት በሚለው ሳቤ ከሄድን አሁንም ትክክል አይሆን። ከዛ በፊት ግን ፋኖ እንደ ፋኖ መስራት አለበት። በየደረጃው ያሉ ሳቸው የተቀሳቸው ስቴክሆልደር በቀጣይ ከትግሉ ጎን መሰለፍ ያለባቸው እንደ ማህበረሰብ ሌሎችም አካል በመጨረሻም ጥሪ ያስተላልፉላቸው የትግሉን ማጣጫን በተመለከተ በቅደም ተከተል ያስቀምጧቸው እነሱን ተግባራዊ ማድረግ ካልቻለ ክልሉን ነፃ ማውጣት ካልቻለ ሚኒመም ዘ ማክሲመም የትም ሊደርስ አይችልም። ደግሞ ባጭር ጊዜ ታክሞ ለውጥ ያመጣል ቢታከም ደግሞ እነተኛ ነው የሚሉን ህዝብ ተቀባይነት በሌሎቹ ተቀባይነት እንዲያገኝ የማድረግ ስራው ደግሞ ረጅም ጊዜ ሊወስድ ይችላል። ያም ተደርጎ ነው ግሉት የታማ እንዲሆን ይሄን አድርግ ነው እኔም መተዚህ ጋር ከምትሳደብ ወይም ከምትል አስተሳሰብን ራስን ቀይረና ወይም ሌሎችን ከምትሰድ ወንዴ ሐሳብን ሳትሰረሳ ወደ ያዕቆብ ልመልሳውን ወደ ያዕቆብ ስመልስ እንግዲህ ሊውሰዳቸው ከገጽ 6 እስከ 8 ባለው እስከ 9 ባለው በተለይ 3.1 ላይ ባለው ሪስ ስር ማለት ነው በአማራ ህዝብ ላይ የተደቀነውን የህልውና አደጋ መቀልበስ ቀዳሚው የትግሉ ዓላማ ይሆናል ይላሉ። በዚህ ስር እንግዲህ በርካታ ጉዳዮችን አስፍረዋል። በተለይ አቅጣጫን ያስቀመጡት ትዕዛዝ ነው የሰጡት። ከነዚህም እንግዲህ የመጀመሪያው ማለት የሚቻለው እንግዲህ እዚህ ጋር ስክሪን ላይ እንደምታየው የመጀመሪያው አማራ ክልልን ሙሉ ለሙሉ ከአገዛዙ ቁጥጥር ውጭ ወይንም አን ገቨርነብል እንዲሆን ማድረግ እንደ አንድ ቀዳሚ ስኬት ተደርጎ ሊታይ ይገባል። አገዛዙ አማራ ክልልን ማስተዳደር እንዳይችል ማድረግ በሁሉም የገጠር አካባቢዎች የአገዛዙን የፖለቲካና የጸጥታ መዋቅር ሰንሰለት መበጣጠስ ትዕዛዝ ሰጥተዋል፣ አቅጣጫ አስቀምጠዋል። ያልኩት ይሄ ነው ማለት የትኛው ዘርፍ ላይ ናቸው አሁን ይሄ መደረግ አለበት ሲባል ፖለቲካው ዘርፍ ላይ ሆኖ ነው? ጸጥታው ወይንም ሰራዊቱ ዘርፍ ላይ ሆኖ ነው? ይሄም አልታወቀም። ትግሉ በአማራ ትግሉ አሁን ፋኖ እየመራ ባለው ትግል ምን አይነት ሚና አላቸው? ምን አይነት ፖዚሽን አላቸው? እንደዚህ አይነት አቅጣጫዎችን ማስቀመጥ የሚችሉበት እንደዚህ አይነት ትዕዛዞችን መስጠት የሚችሉበት አለበት ይገባል እያሉ ነው በአጽንኦት ያስቀመጡትና እስካሁን እንግዲህ ድርሻቸውን አላወቅንም። ምን ፖዚሽን ላይ ናቸው? ምን ድርሻ አላቸው? ምን ኃላፊነት አላቸው የሚለውን ለይተን አላወቅንም። ነገር ግን እንደ ግለሰብ እንደ አማራ ተወላጅ የትኛውንም ምክረ ሀሳብ ማቅረብ ይችላሉ፣ ይህ ችግር የለውም።
ግን ከተጓራዊነቱ አንፃር ምናልባት ፖዚሽን የሌለሰው ከሆነ ሰራዊቱ የማይቀበለው የማይተገብረው ከሆነ ምናልባት ከንቱ ልፋት እንዳይሆን ስጋት ስላለብኝ ነውና የት ናቸው ገዶ አንደርጋቸው ምን ፖዚሽን ላይ ናቸው ይሄ ተልኳቸው ይሄ ተዛዛቸው ይሄ አቃጫቸው ተፈጻሚ መሆን የሚችልበት ተጓራዊ መሆን የሚችልበት እድልስ አለው ወይ ይሄንና ማጠቃለያ ወደ መጨረሻው እንገባለን ከዚህ በኋላ ወደ ያቆብ እንመለስ እሺ ገዱ የት ጋ ናቸው ፖዚሽናቸው አንበፋኖ ትግል ማነስ ይቀበላል ይሄንን ብሉ እንደ ግለሰብ ብለን ካየን እኔ በአንድ በኩል ገዱ አንደርጋቸው እስካሁን ድረስ በአማራም ይሁን በኢትዮጵያ ፖለቲካ ታሪክ ከተለመደው ወጣ ብለው ድሮ ምናልባት አሁን በህወሓት አካል በብዛት በህወሓት ውስጥ ያለው ልምምድ መተቸት ያለውን ነባራው ነታ በደንብ አድርጎ ተንትኖ ያለውን ደካማ ጎን ጠንካራ ጎን ተችቶ ማንንም ምንም ይበለኝ ማን ሌላ አሁን ዝም ብሎ አብሮ ነው እንግዲህ በመንጋነት ነው እየተጓዘ ያለው በቃ ምን አገባኝ እንደው ለምን ወቀሳለሁ ስሜ ለምን በመጥፎ ይነሳል ለምን ሚዲያ ፍጆታ ለሰዎች አፍ ለምን ስሜ እንትን ያረጋል በምን ለምን ሰዎች ስሜን ያመነጅጋሉ ስለዚህ እኔ ዝም ብዬ በሰላም ዝም አልልም ወይ የምል ትልልቅ ተጽዕኖ መፍጠር የሚችሉ ግለሰቦች በዚህ አይነት ይሉንታና ፍርሃት ከትግል ሜዳ ርቀው የህዝቡን ጉዳት በአይናቸው ብቻ እያዩ ከንፈራቸውን የመጡበት ሁኔታ ያለው ገዱ ከዛ ነው ራቅ ያለው ከዛ በይፋ ወጥቶ የፋኖ ትግል ውስጥ ያሉ ደካማ ጎኖች መታረም የሚገባቸው ደካማ ጎኖችን በይፋ ነው እንትን ያደረገው የሱኮ ቅድም የተከስናቸው ደካማ ጎኖች የሱፉ ክፍተቶች በደንብ ተቆመናል መቼ መጀመር አለበት ማንን ይቅርታ መጠየቅ አለበት ወንደውም በደንብ ያነሳው ከትግራይ ክልል አንፃር ስፔሻሊ መጨረሻ ላይ መሆን ያነሳው ኢሹድንት ይሄ ምዘለል ጉዳይ አይደለም ኢትዮጵያ ለዋላውነት ጉዳይና የትግራይ ጉዳይ ገዱ ሊፈራ ይችላል ባይዘ ባሁን ሰዓት ይፈራል ምክንያቱም የሱ እጅ በጣም ትልቅ ነው ይዛውና ማንሳት ሁሉ ሊያሳፍር ይችላል መፍራት ግን የለበትም ወጣ ብሎ ይሄንን ጉዳይ ላይ ይቅርታ እንት ማለት አለበት ሙሉ መሆን ካለበት ማለት ነው ሌሎች ኢትዮጵያ ህዝቦችንም እንደዛው በዛው ልክ በደሉ ሰፊ ነው ጥልቅ ነው እና ማን እንትን ያረጋዋል ያስቀምጠው ለምሳሌ አማራን አንጋበርነብል ማድረግ እሱ መጨረሻ ላይ ያስቀምጠው አንድ ነገር አለ ከትግል ስትራቴጂው አንፃር በትጥቅ ትግል የተደገፈ ህዝባዊ እንብተኝነት የሚል ነው መደምደሚያው ላይ ያስቀምጠው በትጥቅ ትግል የተደገፈ ህዝባዊ እንብተኝነት ነው የሚለው ሶ ሁለት እንትን ነው ኮምባይን ያደረገው ትጥቅ ትግል የሚካሄዳል ህዝባዊ እንብተኝነት የሚካሄዳል ስርዓቱን ለማሽመድመድ ሶ በገጠር አካባቢ ያለው አሁን የስርዓቱን ሰንሰለት መበጣጠስ ጋቨርን ማድረግ እንዳይችል በቀበሌ ደረጃ በወረዳ ደረጃ ተበጣጥሶ ከኮሙኒኬሽን ውጪ እንዲሆን እንድንሳፈፍ ነው ማንሳፈፍ ነው ስርዓቱ አጠቃላይ እንድንሳፈፍ ነው ገዱ ያስቀምጠው አቅጣጫ ሶ ይሄን ገዱ አሁን ማን ይቀበላል ማን እንትን ያረጋል ምለው ይሄ የፋኖ አመራሮች ክፍተቶቹን ለማየት ጀመሩ ይመስለኛል በፊት ቀደም ቆ አሁን ለሚጠቅሳቸው እንትኖች ክፍተቶች ዝም ብሎ በጅምላ ነባራዊ ሁኔታን ያላገናዘበ ኢትዮጵያን የማያውቅ ኢትዮጵያውነት በማራመድ ሌሎችን ህዝቦች እንደ ጠላት በፈረጅ ሁሉንም ግራ ቀኝ ታች ላይ ጠላት ፈረጀ እንደሆነ መሃል ላይ የሚችለው እንዴትስ ነው ጠላት አርገ ፈረጀ ይሄ ደሞ ሀቅ ነው ምንናገረው ውሸት አይደለም ጠላት ነው ብሎ ፕሮፓጋንዳ የሚሰሩ አሉ ዛሬም ድረስ አሉ ጠላት ብቻ አይደለም አሁንም አሉ ያለቁ ያልገባቸው ገዱ ይሄን ለማድረም ነው ሄደው በዛሬ ከተቋረ እንዴ ህዝብን ታርጌት ያደረገ ፕሮፓጋንዳ መሰራት የለበትም ጠላት የሚያበዛ ፕሮፓጋንዳ መሰራት የለበትም ወገን የሚያበዛ ነው መሰራት ያለበት ፖለቲካ አላማ በትክክል ተቀርጾ በዚህ ሌሎች ህዝቦች በአማራ ትግል እንዲተማመኑ እንዲያምኑ እንደ ስጋት እንዳያዩ መደረግ አለበት ነው ያለው ሰው የአማራ ፋኖችም አሁን ይሄ ነገር እየገባቸው ያለ ይመስለኛል ኦን ዘ ግራውንድ አሁን ከምናየው ነገሮች እርስ በርስ ፍጭቱ የመጣው እኮ ሰሞኑ ማለት ነው ፍጭቱ ራሱ የመጣው አሁን ፋኖ እርስ በርስ እየተፋጨ ነው ይባላል ይሄ እኮ ኖርማል የእድገት ስቴጅ ነው ኖርማል ያንዴ ትግል እድገት ስቴጅ ነው ኖርማል እንዴ ካልተፋጩ እንደው ታዲያ ለጥሮ የሚወጣው በይሉን ተመጓዝ እኮ አስከ
ነጥሮ እኮ ነው በቃ ምክንያት ትጥቅ ትግል ነው ደም ነው እየገበሩ ያሉ አጥንት ነው እየከሰከሱ ያሉ ዋጋ ነው እየከፈሉ ያሉትና እያጠሩ ነው ሶ አሁን ይሄንን እንደ እንትን ይወስዳሉ ይያስባሉ ነው ገዷን ሰው መሬት ላይ የምታዩን ተጨባጭ እንትን ተጨባጭ ሁኔታ ነው እኛም ስንል እንደነበረው ናርባት እኛ ቅድም እንደምለው የኛን እንትኖች አይቶ ይሆን ወይ ፕሮግራም እስካሁን እስከዛሬ የሰራናቸው ምናልባት ግብአት ከዚህ ውጭ አልተናገርንምኛ አሁን ገዱ አንድ ባንድ ካነሳው ነገር ውጪ አንድም ምቀነስ የሚጨምር ነገር የለም እኛ የተናገረው ራሱ ነው ይሄን ፋኖን ትግል አድራስ ማድረግ ከጀመርን ጊዜ ጀምሮ ሶ እንትሪ ላሉ ብዬ አስባለሁ ማለት አሁን እሱ ፖዚሽን ስላለው ሳይሆን አይዲያ ኮንትሪቢዩት ያደርጋል እኛም ለምሳሌ አይዲያ ስንሰጥ እኮ እንትን ያደርጋሉ እንደ ግብአት ይጠቀማሉ የሚል እንትን አለ ሳበኖሮ ነው ምንተቸው ሶ ገዱም አሁን እንትን ሲያደርግ ዳይሬክሽን ነው ያሳየው ዳይሬክሽን ነው እዚህን ዳይሬክሽን የፋኖ አማራሮች ከገዱ አሁን ወቅታዊ ሁኔታ ወይም ደሞ ፖዚሽን ጋር ሳይሆን እንደ መሪ እንደ እንትን ሳይሆን እንደ ግብአት እንደ ምክር እንዳጣጫ ያዩታል ምን እንትን አለኝና ይሄንን ከዚህ አንግል የሚያስተካክል የሚገባቸውን ያስተካክላሉ ብዬ አስባለሁ አሁን እርስ በርስ የሚገማገሙበት ሂደት ይሄ ራሱ አንድ ትልቅ ሰነድ ጋይድ የሚያደርግ ነው አላማ እንዴት ነው መቀረጽ ያለበት አድሬት ምንድነው መሆን ያለበት የመጀመሪያ አላማ ከዛ በኋላ አንደኛ ፌዝ ሁለተኛ ፌዝ ሶስተኛ ፌዝ ክልሉን ከእንድነጻ ካረክ በኋላ የምታደርገውን ነገር ያስቀመጠበት አግባብ አለ ገዱ እንግዲህ ራሱ እይታ ነው ይሄ እነሱ ደግሞ ከእውነታቸው ጋር መሳስለው መሬት ላይ ካለው ትክክለኛ ተጨባጭ ሁኔታ ጋር እንትን ብለው አዋህደው እንትን ያደርጉታል የሚል እንትን አለኝ ይጠቅማቸዋል የሚል እንትን አለኝ ይወስዳሉ የሚልም እሳቢ አለኝ እሱ because እንደንት ነው የምታየው ገዱ አሁን መሆን ያለበት ምንድነው መታየት ያለበት ገዱ ትልቅ እንትን መጸጸቱ በዚህ ልክ መጸጸቱና ይሄ ስርዓት ብቻ እንትን ይበል አገር እናድን ማለቱ ትልቅ ነገር ነው turning point ነው ብያለሁ so ይሄ እንደንትን ይወሰዳል እንደ positive ነገር ይወሰድና የሱም አሁን ግባት የሱም አስዋጾ እንደንትን ይታያል ይምል አሁን አንዳንዶች ለምሳሌ እንትን ሊሉ ይችላሉ ለምሳሌ እዛ አካባቢ ምናቃቸው አማራ ያማራ ለህቃነን ኤክስ ስፔስ ላይ ወንደም በድራጋም የሚጠቅሰው ኤክስ ስፔስ ብቻ ሳይሆን ቲክቶክ ሰፈርም እንደዛ የሚባል ነገር አለ እኔ ዝም ብዬ ስለማላይ እንጂ ይወራል ቲክቶክ ሰፈርም በጣም እንትን አለ ይባላል ዋይልድ ነው በቃ ሰው የፈለገውን አንድ ሺህ አይነት አላማ የሚሰድበውን ይሰድባል ሁሉም ለአማራ ቆም ያለው ነው የሚለው እንደዛ ነገር ነው ያለው እና አሁን ትግሉን እንደዚህ ሰብሰብ ማድረግ የምችሉበት እንትን አቅማቸው ይመስለኛልና በዛ መታየት ያለበት ቁርጠኛ ሆኖ ፍለፍት መምጣቱ እኔም ዋጋ ልክፈል ህዝብን ምክሰው መስዋዕትነት በመክፈል ጭምር ነው ማለቱ ይሄ ራሱ እንትን አንድ ሞቲቬሽን ነው ይወስዳለሁ ለትግሉ ይሄንን ደ ሞቲቬሽን ነው ማለው እና የፋኖ ኃይሎችም ይወስዳሉ የሚል እምነት አለኝ ይሄንን ግን አሁን አንዳንዶች ለምሳሌ ይሄ በአንድ ሰው ነው ይላል ይባላል እኮ አሁን ነገ ጧት እኮ እንሰማለን ትግሉን ለመጥለፍ የመጣ ይባደን ቡድን ነው ከጀርባው እንትን አለ የሚባል ነገር ይባላል yes አሁን ትግሉን እኮ እነሱ መጀመሪያ አድራይተው ቢመሩ ገዱም እንደ አንድ ኤሌመንት ነው ውስጥ የሚገባ ቢመጣም ራሱ ማለት ነው የሚያስገባው ስለውት ካለ እዛ ውስጥ ነው የሚገባ እነሱ ግን መጀመሪያ እንትን አላሉ ማልፈጠሩ እንትን ነው ስለውት ሰው የሚያስገባ ትክክለኛ እንትን አልፈጠሩ ሶ ይሄንን ለመፍጠሩን አሁን እንትን እሱን ያመጣውና መጠቀም አለባቸው ይያስባለው ነው ተግባራው ህዝቡ ኦሬዲ እንትን ብሏል ባይዘው በገዱ ግምገማ መሰረት እንደተቀመጠው የአማራ ህዝብ ከዚህ ስርዓት ጋር ተቆራርጧል ባለፈውም እንዳለው ማለት ነው ተቆራርጧል የፖለቲካ ስራ በደንብ ባለመሰራቱን እንዲያው የህዝቡ ቁጣ ወደ ፖለቲካ ባለመለወጡ ህዝቡ ተቆጥቷል በዚህ ስርዓት ላይ ተስፋ የለው የአማራ ህዝብ ግን ይሄ ቁጣ ወደ ፖለቲካ አመለካከትና ወደ ፖለቲካ ቪዥን በእያንዳንዱ አማራ አይምሮ ውስጥ አልተሰራም ያይቀራል ያፓርት በቀበለ ደረጃ ይሄ ቢሆንም አኖሩ የፖለቲካ ስራ እኮ በደንብ ቢሰራ ኖሮና የማደራጀት ስራ ቢሰራ ኖሮ ወነዘን ነው ማለት ይሄ ብልጽግና የሚባለው ስርዓት የትኛውንም ኃይል ያክል ኃይል ቢያስገባ አማራ ክልል ለመሰለ ሰፊ ክልል ይሄን ያህል ህዝብ ያለው ህዝብ ቁጥር ያለው ክልል ለአንድ ሳምንት ሊቋቋሙ አይችልም የፖለቲካ ስራ ባለመሰራቱ የፖለቲካ ስራ ሰርቶ ህዝቡ በደንብ እንደነቃ ባለመደረጉ ነው እድል ያገኘውና ገዱም ይሄን ነው የጠቆመው እንዴን ያረጋለው ምን እንትን አለኝ ከሌሎች ህዝቦችም ጋር እንግዲህ የጎንዮሽ እንትን እንዲቀርብ ተደጋጋሚኛ የምንለው ፕሮፓጋንዳቸው ሳቢ እንዲሆን ሌሎችም እንደ ስጋት እንዳያዩት እንዲሆን
ከዛ ለሎች ህዝቦች ጋር በጎንሽ በተለይ አሁን ትግራይን የመሰለ ትግራይን የመሰለ ህዝብ ላይ ይሄን ያህል ጥላቻ ቋጥረ ኦሮሞን የመሰለ ሁሉ ግዜ ኦነክሽን የሚባል ነገር የለም ኦነክሽን የሚባል ነገር ኦሮሞን ባል አይዲዮሎጂ የለም ኦሮሞን ባል አይዲዮሎጂ የለም። አብይ አህመድ ግን የሁሉም ኢትዮጵያውያን ጠላት ነው። ይሄ ነው ኮይ እንዲያዝ ፈልገው እንጂ የጎንዮሽ ለሱም መች እንትን ይያረክ ሌሎች ህዝቦችን እንደ ጠላት እየፈረጅ የሚከድበት አግባብ ነው ለበት የሚለው ነው። እኔ እንትን የሚሉ ይመስለኛል በትክክሉ ሳይው ገዱ ያመጣው እንትን እንደ አንድ ምሁር እንደ አንድ ትልቅ ልህቅ whatever it is ስሙን ባገልጽና ዝም ብሎ አኖኒመስሊ ብለክ ራሱ ጽሁፉን ማለት ነው ገዱም ባይልና በሌላ ሰው ስም ራሱ ዌብሳይት ላይ ብለክ ራሱ ይሄ ጽሁፍ ተቃሚ ነው ገዱ ባይባል ራሱ ማለት ነው ሰው የሚጠቀሙ ይመስለኛል እኔ ሳስበው በዛ ልክ ማለት ነው። ይሄን ነው ምለው በዚህ ጉዳይ ላይ መልካም የዛሬውን ፕሮግራም በዚህን ቋጨው ረጅም ሰዓት ወስደናል። ምናልባት የቀራችሁ ሐሳብ ከሌለ ምንም ከቀረ እንደከተሉ ነው ሌሎችም እንግዲህ በመሰጸት ብልጽግና ውስጥ ያሉ ገዱን እንድከተሉና በጊዜ ንሳ መግባት ካስፈለገ በጊዜ እንድገው የነገር የከፋ ነው የሚሆነው እየቀጠለ እየቆየ ከሄደ እየከፋ ነው የሚሆነው የሚሄደውና እንደቀላል እንደ ትልቅ ምልክት እንዲወስድ ማንተ ማለት ፈልጋለሁ መግለጽ ፈልጋለሁ። ሁለቴ ካቻ ከፈቀድክልኝ መልካም እሺ በአጠቃላይ ማለት የሚቻለው ምንድነው ራሳቸውን ለትችትና ለተጠያቂነት አጋልጠው በዚህ ደረጃ እጅግ ተቃሚና መሰረታዊ የሆነ አንድም ነገር ሊጣል የሚችል ለትግሉ ትልቅ ግባት ሊሆን የሚችል ነገር በማድረጋቸው አፕሪሼት ሊደረግ ይችላል። ግን አሳቡ ካልተገዛና ተቀባይነት ካላገኘ ብዙ ትርጉም አይኖርም። ተቀባይነት ብቻ ሳይሆን ተግባራዊነት የማድረግ ካልጀመረ ከዚህ የተለየ ሌላ ትግሉን አድራሻቸው ሆነ አጠቃላይ የማህበረሰቡን የክልሉ ፖለቲካ ሊያክመው የሚችል የለም። አጠቃላይ በክልሉ ላይ የሚስተዋለው መሰረታዊ አጠቃላይ የትግል የአመለካከት የአስተሳሰብ የሳቢ ችግር ሊቀርፍ የሚችልና አንድ አቅጣጫ ሊያስይዝ የሚችል ጽሁፍ ነው። እንደ አርቲክል ሌሎች እንትኖች ላይ ሊቀመጥ የሚችል ነው። ግን በተለያዩ እንትኖች ያሉት ነገሮች ሊስተካከሉ ይገባል፣ በተለያዩ ማህበራዊ ሚዲያዎች የሚለው ከዛ ባሻገር እንግዲህ ያው ክረምት ነው። ባለፈውም በደቡብ ክልል ወላይታ ዞን የደረሰውን የአደጋ አስመልክቶ ሀዘናችን መግለጻችን ይታወቃል። አሁንም ይሄ ጉዳይ እየተበራከተ በከተማዎችም በተለያዩ አካባቢዎችም እየጨመረ ነው ያለው። መንግስት አስፈላጊ ሲሰጥ ነው። በዚህ አደጋም ህይወት ንብረታቸውን ላጡ ወገኖቻችን በመጽናናታችን መመኘቴን ለመግለጽ ወዳለው እጅግ አድርጌ አመሰግናለሁ። ስለነበረ ጊዜ እጅግ ረጅም ጊዜ ወስደናል። በጣም አመሰግናለሁ። መልካም። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ ዝግጅታችን በአጠቃላይ ይህን ይመስላል። እስከ ፍጻሜው ከኛ ጋር ስለቆያችሁ፣ ሀሳብ አስተያየትን እየሰጣችሁ በቀጥታ ስለተሳተፋችሁ ከልብ እናመሰግናለን። አሁንም ሀሳብ አስተያየት ጥያቄ ናትቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ስክሮል ባር ላይ ይሄድ ባለው ኢሜል አድራሻችን ልታደርሱ ትችላላችሁ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን እንዳያመልጣችሁ በፍጥነት እንድደርሳችሁ የደወል ምልክቱን ተጫኑ። ለነበረን ቆይታ ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛ። ባይ።